ሁሉንም አንደርስታንድ ያደርግ የሚችል ፖለቲካን መከተል የህንድ ፖለቲከኞች ፍላጎት ሆኗል። በሩሲያና በዩክሬን ጦርነት ላይ ህንድ ቆመችበት ስታንዴቱ ጋር በትክክልም ሩሲያና ዩክሬን ሊገ ማስታረቅ ወይ ድልድይ ብሪጅ የመሆን እድል ያላት ሀገር ብትኖር እሷ ናት። መርሳት የሌለብን ግን ይሄንን ሙሉ አከባቢ አሁን ፓኪስታኖች የሚያስተዳድሩትን የካሽሚር ግዛትንም ጨምሮ ሙሉ በሙሉ ያን አከባቢ ህንድ የማስተዳደር ወይም ደግሞ የሚያዝ ፍላጎት አለ። ናሬንድራ ሞዲ ወደ ዩክሬን ሲሄዱ አንተ እንዳልከው ብዙ ነገሮችን ግምት ውስጥ አስገብተው እንደሆነ ለመገመት አያዳግትም። እነ ቻይናን እነ ፓኪስታን ጋር ወደፊት ያልሰራችው ያልጨረሰችው የድንበር አይነት ስራ አለባት። ለዚህ አይነት አካሄዷ ሩሲያ ልታስፈልጋት እንደምትችል ታስባለች። ምዕራቡ ማስታረቅ አይችልም፣ ጦርነቱ እንዲቀጥል ይፈልጋል። ስለዚህ ዩክሬንና ሩሲያን ማን ያስታርቅ? ጥያቄው ግን አሁን ደግሞ ከዚህ በኋላ የሚቀጥለው ጥያቄ ምንድን ነው? በእንደዚህ አይነት የፖለቲካ አካሄድ እስከ መቼ ድረስ መቀጠል ይቻላል? ፕሬዚዳንት ቮሎድሚር ዜለንስኪ በግልጽ ጠይቋል። ቻይና ታደራደርን የሚል ሀሳብ አለች። ለነህንድ አሁን ላይ ባለው ነባራዊ ሁኔታ ስጋቷ ሩሲያ አይደለችም፣ ስጋቷ ዩክሬን አይደለችም፣ ስጋቷ ቻይና ነች። ጤና ይስጥልን ውድ ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን የሚዳሰው ኤንቢሲ ዓለም አቀፍ ተጀምረዋል። ዛሬም እንደወትረው ነጻነት ላቀውና ቢኒያም ካሴ አብናችሁ ቆይታ የምናደርግ ይሆናል። ከእኛ ጋር አሁኑ ነጽ እንዴት አለ? ደናለ ቢኒ ሰላም አለን አለን። እንግዲህ ረቡዕ በመካከለኛው ምስራቅ ጉዳይ ላይ በተለይም ከዚህ ከተኩስ አቁም ስምምነቱ ጋር በተገናኘ የተለያዩ ጉዳዮችን አንስተን ነበረ። ተስፋ አለው የለውም የሚለውንም በስፋት አይተው ነበረ ረቡዕ በነበረው ፕሮግራማችን። ዛሬ ደግሞ በቅዳሜ ፕሮግራማችን የህንድ ጠቅላይ ሚኒስትር ናሬንድራ ሞዲ ወደ ዩክሬን ሄደዋል። ከዛም በፊት ፖላንድ ነበሩ። ከዛም ከአንድ ወር በፊት ደግሞ ሩሲያ ነበሩ። ከፕሬዚዳንት ቭላድሚር ፑቲን ጋር በተለያዩ ጉዳዮች ላይ መክረዋል። ስለዚህ የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ጉዞ ምን ይመስላል የሚለውና ያው የህንድ እንግዲህ ቀላል ጠቅላይ ሚኒስትር አይደሉም፣ በዛ ላይ ዩክሬን ለምን ሄዱ የሚለውን ነገር በስፋት እንመለከተዋለን። ግን ከዛ በፊት ምናልባት መካከለኛው ምስራቅ ላይ ተመልካቾቻችን ስለሚጠብቁ ያ መካከለኛው ምስራቅ ላይ ባለፈው ጀምረ ነው የነበረው የዚህ የድርድሩን ጉዳይ በተመለከተ እስራኤል ከፊላደልፊያ ኮሪደር ወይም ከግብጽ ጋር በሚዋሰኑበት አካባቢ ላይ ባለው ማለት በጋዛ በኩል ማለት ግብጽና እስራኤል እንዳይመስል አይደል፣ የጋዛ በዚህ በራፋ በኩል የፊላደልፊያ ኮሪደር የሚባለውን እንግዲህ አዲስ መንገዶችን ለመፍጠር ያው ከነዚህ አካባቢዎች ላይ ወታደሮችን አለቅም ብላለች ያላል ነበር። አሁን በዛ አካባቢ ላይ እንግዲህ አዳዲስ ነገሮችን ለመፍጠር በሚል ግብጽ ውስጥ ምክክር ጀምረዋል። የግብጽ የአሜሪካና የእስራኤል ባለስልጣናት ማለት ነው። ምንድነው ሀሳቡ? እስራኤሎች ያውም ግንብ እንገነባለን ጭምር እያሉ ነው። አሁን በዛ በፊላደልፊያ ኮሪደር በኩል ግንብ እንገነባለን፣ ምክንያቱም ይህንን ኮሪደር የሐማስ ወታደሮች የጦር መሳሪያዎችን የሚያስገቡበት የሚያዘዋውሩበት ስለሆነ መቆጣጠር አለብኝ ትላለች። በስምምነቱ መሰረት ያለውን ሀሳብ ይጥሳል ስለሚል ደግሞ ሐማስ ይሄኛውን ጉዳይ ሙሉ በሙሉ አይቀበልም። ነገር ግን በእነሱ በኩል ያው ጉዳዩን እንግዲህ እልባት ለመስጠት ባለፈው እያለ እንደነበረው እስራኤል በራሷ መንገድ ነገሮችን ለመጨረስ ፍላጎት እያሳየች ስለሆነ አሁን በፊላደልፊያ በኩል ያን ሐማስ ፊላደልፊያ ያኛ አሜሪካ ውስጥ ወዳለው ግዛት እንዳይወስደን በዛ ግዛት በኩል ላይ ተደጋጋሚ እንግዲህ የሚደረጉ ነገሮች ላይ አሁን ግንብ እስከ መገንባት ድረስ የደረሰ ፍላጎት እንዳለ ለማወቅ ተችሏል። ግብጾች ፈቃደኞች አይደሉም፣ በተመሳሳይ ሰዓት በዚህ ኮሪደር ላይ እንዲገነባ ፍላጎት የላቸውም። ስለዚህ እልባት መስጠት በሚቻልበት ሁኔታ ላይ አትሊስት የእስራኤል አንደኛው እንደ ማሻሻ ያደረግልኝ የምትለው በዚህ በፊላደልፊ ኮሪደር በኩል ባለቤትነት ማለት ወታደሮች ይኑሩ የመሳሰሉት ነገሮች አይደሉ። በግብጽ ውስጥ እያከናወነ ያለው እንግዲህ ያው የአሜሪካ የእስራኤልና የግብጽ ባለስልጣናት ውይይትም ሞሮፍ የእስራኤልን ፍላጎት እንዴት ማክበር ይቻላል በሚለው ላይ የሚደረግ ምክክር ነው የሚመስለው በዚህ በፊላደልፊ ኮሪደር በኩል ላይ እና በመጪዎቹ ጊዜም ይህንን እያየን የመቀጠላችን ነገር የሚያረጋግጥ ይመስላል። አንቶኒ ብሊንከን እንደውም ወደ መካከለኛው ምስራቅ ሄደው ከተመለሱ በኋላ እስራኤል ከጋዛ አካባቢ ጦሯን የማስወጣት እንደምታስወጣም ተስማምታለች የሚል ሀሳብ ነበረ። ወዲያውኑ ግን ደግሞ የተለያዩ ሀሳቦች ተነሱ። በእርግጥ እንዳልከው ይሄ እነዚህ የፊላደልፊ የዛኛው ራፋ ና ናዛሪም ጃንክሽን እነሱ ሶስቱን ስትመለከታቸው በጣም ወሳኝ እና በግልጽም በተለይ ራፋ ና ፊላደልፊ ከግብጽ ጋር እስራኤልን ጦርነት ውስጥ ሊያስገባ የሚችል አይነት አካሄድም ያለ ወይንም ደግሞ ስትራቴጂክነቱ ከዛ አንጻር የሚመለከት ነው። ታሪካዊ ሂደቱን በተለይ አሁን ይሄ ፊላደልፊን ስትመለከተው ያን ነገር ነው የሚያሳይህ። ከጋዛ ይልቅ እስራኤልን ና ግብጽን ሊያጣላ የሚችል አይነት ነገር የሚሆንበት አጋጣሚ አለ። እንግዲህ ሁኔታዎች
ወይ በረቡ ፕሮግራም ለመለስበት እንችላለን ነገሮች እንትን ይያሉ ሄደዋል ከዛ ውጭ ግን እነዚህ ብዙ ጊዜ የተረሳም ይመስል በተለይ ምን እነዚህ ምራባውያን ወገኖቻቸውን ወይንም ደግሞ ቤተሰቦቻቸውን ዘመዶቻቸውን ካስወጡ በኋላ ምንም እንዳልተፈጠረ ዝም የተባለው የሱዳን ጉዳይ ነው ብዙ ጊዜ ስፋት ያለው የመገናኛ ብዙሃን ሽፋን እንኳን የማያገኝበትን አጋጣሚ እንመለከታለንና በዚያ አካባቢ ላይ አሜሪካ በአሜሪካ ማካኝነት ላለፉት 10 ቀናት በስዊዘርላንድ ጀኔቫ ጉባኤ ነበር በተለይም ዋናው ጦር አልተገኘበትም ተሳታፊ አላከም ነገር ግን በዚህ ላይ ለ10 ቀናት በቆየው ላይ ሁለት ጉዳዮች ወይንም ደግሞ ተኩሳቁም የሚለው ነገር የቀራ ይመስላል ነገር ግን ሁለት ኮሪደሮች ወይንም ደግሞ መተላለፊያዎች ለሰባዊ እርዳታ የሚውል በRSF ወይንም ደግሞ በፈጥኖ ደራሽ ኃይልና በዋናው ጦር በሐምዳን ዳጋሎና አብደልፈታህ አልቡርሃን በሚመሩ ጦር የተደረሰው ስምምነት ሁለት አይነት ኮሪደሮችን የከፈተ ወይንም ደግሞ ለሰባዊ እርዳታ ብቻ ነው ያ ማለት በቀይ ባህር በኩል ዳባህ በሚባለው ከፖርት ሱዳን በሱ በኩል አድርጎ ወደ ሱዳን ሊገባ የሚችል የሰባዊ እርዳታ ድጋፍ እሱ ኮሪደር እንዲከፈት ስምምነት ላይ ደርሷል ከዛም ባሻገር ደግሞ በቻድ በኩል በዳርፉር አድርጎ ወደ ሱዳን እንዲገባ ስለዚህ በቻድ በኩል በዳርፉር በኩል ስትል ተዘሚለ ምንድነው RSF ወይንም ፈጥኖ ደራሹ ኃይል ያለበት ነው ፈጥኖ ደራሹ የቻዱን አከባቢ እንደፈቀደ መገመት ይችላል ፖርት ሱዳን ላይ ደግሞ ዋናው ጦር የሚገኝበት ያው የነ ግብጽ ጉዳይም አለ በቀይ ባህር በኩል አድርጎ የሚገባ እነዚህ ሁለት ኮሪደሮች ለሰባዊ እርዳታ እንዲከፈት ተደርጓል እንደምታውቀው እንግዲህ ከ25.6 ሚሊዮን በላይ ህዝብ ነው አር ላይ ወይም ደግሞ አኩት የሚባል ረሃብ አደገኛ የሚባል ረሃብ ውስጥ የተጋረጠበት የሱዳን ህዝብ ከዛም ውጪ እንግዲህ በ10 ሺዎች የሚቆጠሩ ህይወታቸውን አጥተዋል የተፈናቀሉት ደግሞ በጣም በርካቶች ናቸው በሚሊዮኖች ናቸው ከ10 ሚሊዮን በላይ በግልጽ የተፈናቀሉ ሰዎችን ማየት እንችላለንና እነዚህ ነገሮች ስትመለከት ሱዳን ላይ ጦርነቱ እንደሚቀጥል ነገር ግን ለሰባዊ ድጋፍ በሚል አደራዳሪዎቹ እንደምታውቀው እነ ሳውዲ አሜሪካና ግብጽ ናቸው በሁኔታው ላይ ግን አሁን አሜሪካ ነበረ በጄኔቫ አስተዳደር የነበረው እነዚህን ሁለት ኮሪደሮች ማስከፈት የተቻለበት አጋጣሚ አለ ግን ጦርነቱ እንደሚቀጥል ያሳያል ተሳታፊዎቹ እነማን ናቸው ስትል ማን ከማን ጎን አለ የሚለውን ፕሮግራማችን ከዚህ በፊት ከአራት ወር ከአምስት ወር በፊት ስናወራበት ነበር አይደለ አሁን እዚህ ቦታ ላይ የተሳተፉት ግብጽ ተሳትፋለች ኳታር ማነች ዩኤኢ አረብምሬቶች ተሳትፋለች ሳውዲ አረቢያ ተሳትፋለች ስለዚህ እነዚህ ሶስቱ ሀገራት ግብጽ በግብጽ ከዋናው ጦር ጋር ያለችናት ከነ አልቡርሃን ጋር ያለችናት በትክክል አብራት ሰራለች እና አረብምሬቶች ደግሞ ከነ ሐምዳን ዳጋሎ ወይም ደግሞ ከፈጥኖ ደራሽ ኃይሉ ጋር እንዳሉ አያምኑም በርግጥ እና ዩኤኢ የግብጽ እንደው ጋድ ስለሆነ ነው እንጂ እሱን ተመለከታለን ሳውዲ የተሳተፉበት አጋጣሚ አለና ምናልባት ይሄ መልካሙ ነገር ልትለው የምችለው እነዚህ ሁለት ኮሪደሮች መከፈታቸው በቻድና በዛኛው በፖርት ሱዳን በቀይ ባህር በኩል ያለውን እንደ መልካም ነገር ተወስዶት ይችላል በእኛ አካባቢ ያለው ያው እንደ ኮሪደር እንተን አልተባለም ያው ስትራቴጂውን ታቀዋለ አሁን ያለው የሱዳን ጦር ካለው የድንበር አመለካከት አንጻር ሊሆን ይችላል እንጂ ትልቅ ኮሪደር እንዶም በዚህኛው በኩል አይደለ በእኛ በኩል አይደለ በርካታ ሰዎች የሚወጡት የሚገቡት አልፋሽ ጋር በኩል የመንግስታቱ ድርጅት እንኳን ሰራተኞቹን የሚያስወጣበት ትልቁ ኮሪደር ፒስፉሊ ኢትዮጵያ ሴኩሪቲ ጋር መታሳልፈው በዚህኛው በኩል ነው በረ ግን ዞሮ ዞሮ ለሱዳናውያን ሌላም ተጨማሪ ኮሪደር ሊከፈትላቸው ይችላል የሚል ሐሳብ አለ ጦርነቱ እንደሚቀጥል ግን ለሰባዊ ድጋፍ በሚል እነዚህ ሁለት ነገሮች ሁለት እንትኖች ተከፍተዋል ሱዳን እኮ መታሳዝን ሀገር ነች በተለይ አሁን ከ ማን ነበር የቀድሞው አልበሽር ህልፈት በማጥሳቸው በቁጥጥር ስር ከዋሉ በኋላ ጠቅላይ ሚኒስትር ፕሬዝዳንት የነበረው ኡማር አልበሽር ኡማር አልበሽር ከዛ እነዚህ የመጡት ኃይሎች ዝም ብለህ ስታስበው አልበሽር አምባገነን መሪ ነው አይደለ በግልጽ የሚታይ ነገር ግን እነዛ ሰዎች ከመጡ በኋላ ከሳቸው በመፈንቅለ መንግስት ከስልጣን ከተነሱ በኋላ ሱዳን ያለችበትን ነገር ደግሞ ዝም ብለ ተመልከተው እና ሱዳን ንግድ ነች በነገር ላይ ሱዳን የመስቴ ከፈለጉ በተለይ የምዕራብ ዓለም ሀገራት እነ ሩሲያንም ጨምሮ እነ ዩናይትድ አረብ ኤምሬትስ የመሳሰሉት እንደዚህ ዋና ዋና እንትን ካታሊስት የሆኑት ሀገራት በቃ ሰላምን የሚፈልጉ ቢሆን ኖሮ በቀላሉ ሰላም ሊመጣ የሚችልበት አይነት ሁኔታ ይኖራል በሱዳን ፖለቲካ ውስጥ ምክንያቱም የሁለቱ ጄኔራሎች ፍክክር አይደለ እነዚህ ጄኔራሎች እኮ ግን በአንድ አጋጣሚ አብረው የሚሰሩ የነበረበት ሁኔታ እናስታውሳለን እና ንግድ ነች ልል የፈለግኩበት ምክንያት ምንድን ነው አሁን በሀገሪቱ ውስጥ ያለው ኢቨን ዋግነር እየተባለ የሚጠራው የሩሲያ ኩባንያ ሱዳን ውስጥ ገብቶ ምንድን ነበር ሲያከናውን የነበረው የሱዳንን የወርቅ ሀብት እንዴት አድርገው ነበረ
ማለት ሲጠቀሙ የነበረው አሁን ዩናይትድ አረብ ኤምሬትስ የመሰሉ ሀገራት ምን ያደረጉ ነው የሚገኙት በተጨባጭ ከአልቡርሃን ማለት ከሐምዳን ዳጋሎ ጎን መቆማቸው ግልጽ ቢሆንም እንኳን እነሱ ባያምኑበትም ነገር ግን ሪፖርቶች በተወጣባቸዋል አሁን በቻድ በኩል እንዴት አድርገው የሐምዳን ዳጋሎን ወታደር የጦር መስተር እንደሚያስተጥቁ ጭምር ሪፖርቶች ወጥተውባቸዋል ስለዚህ እነዚህ ሀገራት በዛች ሱዳን በመትባለው ሀገር ውስጥ ያላቸው ሚና እስካልመነመነ እስካልቀነሰ ድረስ የውጭ ጣልቃ ገብነት የምትለው ማለት ነው በሱዳን ፖለቲካ ላይ ምንም አይነት ተስፋ የምታደርግበት ነገር አይኖርም የፈለገ የርዳታ ኮሪደር ቢከፈትላቸው ለነዚህ ሰዎች ይሄንትኑ ነው ማለት ማስታገሻ ነው እንጂ ወይም ፔን ኪለር ነው እንጂ ኪውር አይደለም የሚፈውሱ አይደለም በቃ የሱዳንን ፖለቲካ እንዲፈወስ ከተፈለገ ሌላ ምንም አይደለም የውጭ ጣልቃ ገብነቱን የዩናይትድ አረብ ኤምሬትስ የነ ሳውዲ አረቢያ የነ አሜሪካ የነ ሩሲያ የነሱ መፈካከሪያ የሆነች ጭምር እየመጣች ነውና ዩክሬንና ሩሲያ እኮ ጦርነታቸውን ሱዳን ውስጥ አምጥተው ሱዳን ውስጥ እኮ ይዋጋሉ ዩክሬን የምትደግፈው የጦር ኃይል አለ ሩሲያ የምትደግፈው የጦር ኃይል አለ እንደዚህ ኢቭን ኒጀር ውስጥም በነገር ላይ ባለፈው አሜሪካ ወታደሮች ከወጡ በኋላ ዩክሬን የምታስተጣጣቃቸው ኃይሎች የሩሲያ ወታደሮችን ገጥመው ነበር አሁን ዩክሬን ጦርነቱን አንዳንዴ በዚህኛው መልኩ ወደ አፍሪካ የማምጣት አይነት እንቅስቃሴን ታይባታለና ሱዳን ውስጥም በእንደዚህ አይነት መልኩ እና አገር በቃ ፌል ሲያደርግ አገር መክሰር መውደቅ ሲጀምር የውጭ ጣልቃ ገብነቱ እንደፈለጉ የትኛው ዓለም አሁን ማን ሊያቆም ይችላል እስካሁን ሱዳን ውስጥ ገብቶ የትኛው ሀገር እንደፈለገ እንዳይሆን ማን ሊከለክለው ይችላል ያልቡርሃን አስተዳደር ነው የሐምዳን ዳጋሎ አስተዳደር ነው ስለዚህ ደካማ መንግስትም ቢሆን ወይም አምባገነን መንግስትም ቢሆን ሴንትራላይዝድ የሆነ ማዕከላዊነቱን የተጠበቀ መንግስት የመኖር ጉዳይ ቀላል ነገር አይደለም በቃ እሱን ሉዝ አረክ ማለት አልበሽር ሲወድቅ ሱዳን እንደምታያት እንዲለው በሁለት ኩራ ተከፍላ ውጥንቅጡ አንደጠፋው በቃ በሌሎች ሀገራት ላይ የምንመለከተው አይነት አሁን ዝም ብለህ ጠብቅ እነ ኒጀርን እና የመሳሰሉ ሀገራት ማዕከላዊ መንግስቱ ላይ ያለው ጠንካራ መንግስት ጁንታ ያለ የሚጠሩት ማለት ነው እሱ ጠንካራ ሆኖ የማይቀጥል ከሆነና የስልጣን ፉክክር የሚፈጠርባቸው አይነት ወታደሮች አይደሉ ሆነም ቀረ ወታደራዊ አገዛዝ እንደዛ አይነት ሁኔታ ከመጣ በቃ ጣፈንታው ወታደሮች ይሄ ነው ችግራቸው ልኝ ግብጽ ላይ ብቻ ነው ሰማው ሲሳካለት አልሲሲ ያየ ነው እንጂ እንደነሱ ዳል ላይ ያው የችግሩ ዋነኛ ምክንያት ሆኖ እየተስተዋለ ነው ማለት ነው ሰው እነዚህ ነገሮች ተመለከታቸው ለምሳሌ አሁን ሳህል ቀጠና ላይ ያለውን እንዳልከው እኛም ብዙ ጊዜ እንደምንለው አንድ አሁን ሃያላኑ የያዙት ነገር ምንድነው ጦርነቱን አርቆ የሆነ ሳሙኤል እዛ ላይ ሄዶ መፈታተሽ ወይንም ደግሞ ጦርነቱን በርቀት ማድረግ ነው ከቴክኖሎጂ ባሻገር በእንደዚህ አይነት ቴክኒኮች መሄድ ነው ሱዳን እንዳልከው ከኦማር ሐሰን አልበሽር ከስልጣን መነሳት በኋላ ከመፈንቅለ መንግስቱ በኋላ ያለው ወታደሮች ናቸው በመሃል ላይ ጠቅላይ ሚኒስትሩ ነበሩ ሲቪል መራሽ የነበሩት ማለት ነው ከዛም በኋላ ያሉት እንግዲህ ሐምዳን ዳጋሎና አልቡርሃን አንደኛና ሁለተኛ ሆኖ ሀገሪቱን ለማስተዳደር ሙከራ አድርገው ነበር ነገር ግን ያለውን ሁኔታ ስትመለከተው ጭራሽ እርስ በርሳቸው እንዴት ይችን ሀገር እናስተዳድር ሳይሆን እንዴት ስልጣናችንን አንዱ ኃይል ሌላውን ዶሚኒት ሊያደርግ ይችላል በሚል ወይንም ደግሞ እነዚህ ታጣቂዎች አሬሴ ፈጥሮ ደራሽ የሚባለው ከዋናው ጦር ጎን እንደሆነ ተደረገው ነበር ታሳቢ የሚሆነው ስለዚህ ማን ሊመራ ይችላል በሚል አይነት በርግጥ ሁለቱ ላይ መሃል መጀመሪያ ላይ ያለባቸውን ክፍተት የሚያሳይ ነው እንደ ተከፈለ አሁን ያለችበት ሁኔታ ላይ ደርሷል እንዳልከው የሃያላኑ በጣም ግራ በሚያጋባ ሁኔታ በሱዳን ላይ እና አሜሪካን ስትመለከታቸው እና እንግሊዝን የተለያዩ ሀገራት እና ፈረንሳይን ጭምር ስትመለከታቸው ያን ያህል የፖለቲካ ፍላጎት የሌላቸው እስኪመስል ድረስ ሁለቱንም አንተምተው ከማለት ይልቅ እንዶ ይዋጣላቸው አይነት የፖለቲካ አቋም ወታደራዊ ፍላጎት እንዳላቸው የሚያሳይ ነገር አለ ግን የአረቡ ሀገራት አንዳንዶቹ በግልጽ አንዳንዶቹ ደግሞ በንግድና በተለያዩ ሁኔታዎች እና ሩሲያ ጭምር የገቡበትን ስትመለከት በግልጽ እዛ አካባቢ ላይ ያረቡ ሀገራት የተረባረቡበትን ሁኔታ ከመመልከት ውጪ አርቀው ነው ጦርነቱን የሚያደርጉትና ማን በምን ሁኔታ ላይ ሊፈርድ ይችላል የትኛው ኃይል ከየትኛው ጎን ሊሆን ይችላል አስቸጋሪ እስከሚሆን ድረስ እንኳን ብዙ ከተቆየ በኋላ ነው ከግብጽ ውጪ ያሉት እና ዩኤኢ ምናምን ያላቸው ከዚህ አንጻር ነው የሚል የፖለቲካ ትንሽ መልከታዎች የመጡት ዞሮ ዞሮ ግን እንዳልከው ምንም ቢሆን እኔ የምትጋራው ነገር ደካማም ቢሆን ምንም ቢሆን ኮንሰፕቱ መንግስት የሚለው ነገር ስለሚያስፈልጋቸው ለሱዳናውያን ነገሩን እንትን ማለት ያለበት ይመስላል ብዙ ጊዜ እንደዚህ አይነት ነገሮች ሲነሱ ያው
የሚባለው ነገር አለ አለ የናንተ ሀገር ይባላል እኛ we are doing something የውጭን ዜና ብቻ ስለ ወይንም ደግሞ የውጭንና ኢምፓክት እኛ ሀገር ጋር ያለውን ኢንዳይሬክትሊ ስለምናወራ ነው የኤንኤፍሲ የተለያዩ ፕሮግራሞች አሉት በሀገር ውስጥ ጉዳይ ላይ በስፋት የሚተነተናቸው በስፋት በዜና የሚዘገባቸውና ይሄኛ የውጭን ኢምፓክቱ ግን እኛ ሀገር ላይ ሊኖር ይችላል ከሚለው አንጻር ስለምንቃኝ ሆኖ ነጽ እንግዲህ ዋናው ጉዳያችን ዛሬ ቀደም ሲል እንዳነሳ ነው የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ እንግዲህ ወደ ፖላንድ መሄዳቸው ከዛ ከፖላንድ ደግሞ ፖላንድ ሁለት ቀን ቆዩ ከዛ ወደ ዩክሬን ገቡ ከዛ በፊት ደግሞ ከወር በፊት ሞስኮ ክሬምሊን ነበሩ ከፕሬዝዳንት ቭላድሚር ፑቲን ጋር የተለያዩ ሐሳቦችን አንስተው በተለይም ከዚህ ከሩሲያና ዩክሬን ጦርነት ጋር በተገናኘ የተለያዩ ጉዳዮች ላይ በስፋት ተመካክረዋል ግን የህንድ ፖለቲካ አሁን ቀላል የሚባል አይደለም ምክንያቱም ያሉበትን ነገር ስትመለከት ከስትራቴጂ ማንጻር አሁን ካላቸው በአለም በተለያዩ ጥምረቶች እንደ ብሪክስ እና በኳድ እንደሚባለው ጥምረት ውስጥ በመራቡም በመስራቁም ያሉበትን ጎራ ስትመለከት እንደውም አለም አስቸጋሪ ሁኔታ ላይ መሃል ላይ ያለ ኃይል ወይንም ደግሞ መስራቁ ጥቅልል አድርጎ በሺ ጂንፒንግ ወይንም ደግሞ በነ ቻይናና በነ ሩሲያ በኩል ያሉ ኃይላት ጠቅልለው ሊወስዷት የማይችሉ እና አሜሪካም ደግሞ ምራቡ የምንለው ጠቅልለው ላይወስዷት የሚችሉ ሀገር መሃል ላይ ሆና ሁኔታዎችን ይሄ ስታንዲንግ ኦን ዘ ፌስ ኦን ዘ ፌንስ የሚባል አይነት የዲፕሎማሲ አካሄድ ነው የሚከተሉት አጥሩ ላይ ተቆማል ወይም ግንቡ ላይ ተቆማል በግራም በቀኝ ምንድነው እየተካሄደ ያለው ከፈለክ ወደ ኋላም ወደ ፊትም እያየ ትልቁን አሪፉን ቦታ ይዘ በሁሉም አቅጣጫ ማየት ማማተር የሚችል ፖለቲካ አቋም ነው እንደና አሜሪካ እንኳን አይደለም አሜሪካ አንድ እና አንድ እኔ መማራ ወይንም ደግሞ ምራ አቡ የበላይ የሆነበት ዓለም ይቀጥል የሚል አቋምና ያላት ስለዚህ በዚህኛው በኩል በተለምዶ ምስራቅ የምንላቸው ያው የለም አይደል ምስራቅ የሚባለው እንደው በኮንሰፕት ደረጃ ነው ያለው እና ሩሲያ መራ እና ሩሲያ ሊመሩት የሚፈልጉት እና ቻይና ሊመሩት የሚፈልጉትን ዓለም መውሰድም አችልም ህንድን አሁን ባለችበት ሁኔታ አሜሪካም ጠቅላላ ተስዳታችንም ስለዚህ ብልጣት የተሞላበት የመንግስት አከር ነው ያላቸው ህንዶችና ከዛ አንጻር ወደዛ የሚሄዳቸው ነገር ወደ ዩክሬን የሚሄዳቸው ነገር ምራብ ምስራቅም ጠልፎ እንዳይወስድ የሚያደርግ ነውና በቀላሉ አትመለከተውም ምክንያቱም ነን አላይድ ፎርኤቨር የሚባል ግራንድ ስትራቴጂ አለ ያላቸው ብዙ መርገጥ በኤዥያ አካባቢ ላይ ለምሳሌ እነ ቻይናም አላቸው አይደለ ጣልቃ መግባትን የማይፈልጉ ወይንም ደግሞ ከማንንም ጋር መሆን አንፈልግም በዚህ በቀዝቃዛው ዓለም ጦርነት ፔኑን ያቁታል እዛ አካባቢ ህንድ በቀኝ ግዛቱም በምንም ብዙ መከራዎችን ያየች ሀገርም ስለሆነች ከማንንም ጋር የወገነ ፖለቲካን ማራመድ ስለማትፈልግ ከዛ አንጻርም ይመስላል ጠቅላይ ሚኒስትር ናሬንድራ ሞዲ የሄዱበትን መንገድ ተመለከታለ በነገራችን ላይ የዓለም እንግዲህ ግዙፍ ዴሞክራሲ አይደለም የሚባለው በርግድ ዴሞክራሲው ምን ላይ ነው መለኪያዎቹ ብዙ ቢሆኑም ግን ምርጫውን ኮንሰፕት መለከት ከ1.4 ቢሊዮን በላይ ህዝብን ኮንሰፕት ውስጥ አስገብተ መታደረገው ምርጫ ያለማችን ቁጥር አንድ የህዝብ ባለቤትም ስለሆነች ላንዶር ነው አይደል ምርጫው የሚደረገው ቁጥር አንድ ነች ህንድ አልፋታለች በርግድ ቻይና ተቀበልም ይሄን ጉዳይ የህዝብ ቁጥር እንደ ሀብት ስለሚቆጠር በአሁኑ ሰዓት ለምን የሚል አይነት የመረጃው የውሸት ነው የሚል ነገር መከራከሪያ ስታቀርብ ነበር ግን አሁን ባለው ሁኔታ ቁጥር አንድ ተብላ ተወስዳለች ህንድ እሱን ስትመለከት ይሄ ሀብት ነው በዛ ላይ ኢመርጂንግ ፓወር ነች እንዳልኩ በብዙ መንገዶች ስትመለከታት ኢኮኖሚዋን እንኳን አምስተኛ ናት አይደለ ግን ህንድ አሁን እንግሊዝ ዩኬ ወይንም ብሪታንያ ስድስተኛ ላይ ነው ያለችው አይደለ ግን የብሪታንያ ተጽዕኖ ፈጣሪነት ነው ለዓለም ጎልቶ የሚታየው ግን ህንድ አምስተኛ ናት በኢኮኖሚዋን ስትመለከት ስለዚህ ህዝብ ቁጥር ትመለከታለህ የዲሞክራሲው ሁኔታ የማሳተፍ የሚለው አይነት ነገር እሱን ትመለከታለህና ስትራቴጂዋን ትመለከተም ብዙ ነገሮች ሄድ ኦፍ ኢንዲያ ኦሽን አይደለም የምትባለው ወይንም ደግሞ በኢንዲያ ኦሽን ያላትን ቦታ ታያለህ ኢንዲያ ኦሽን ወይንም ደግሞ የህንድ ውቅያኖስ ደግሞ ስትመለከተው በኤዥያንም አፍሪካንም አውሮፓንም ሊያገናኝ እስከ ምዕራብ አፍሪካ ሊደርስ የሚችል መስመርን መቆጣጠር የሚችል ሀገር በመሆኗ በኢንዲያ በህንድ ውቅያኖስ አካባቢ በጣም ፖለቲካሊም ስትራቴጂካሊም ተጠቃሚነት አላቸው የህንድ መንግስት ስለዚህ ያን የማስቀጠል ያን ነገር ካስፒያን ባህርም አለ አይደል እና ኢራን ጋር እንትን የሚሉበት ከሱ አንጻር ነገሮች በጣም በትክክል መሄድ ስላለባቸው ወደዚህም ወደዛም የማይል ነገር ግን ሁሉንም አንደርስታንድ ያደረገ የሚችል ፖለቲካ መከተል የህንድ ፖለቲከኞች ፍላጎት ሆኗልና አሁን ያለው ሁኔታ እሱን ያስመለክታል ህንዱ ቅያኖስ እንዳልኩ በጣም ደ ላርጀስት የሚባለውን የባህር ላይ ጉዞ የምትሸፍነው ወይንም የባህር ዳርቻዎቹን የምትይዘው ህንድ ስለሆነች በዚህም
ጂኦግራፊካሊም በስትራቴጂም በፖለቲካውም ተጠቃሚ ሆነችበትን አጋጣሚ ተመለከታለ። ስለዚህ በመድርም ሆነ ወይንም ደግሞ በመድር ላይ በሚደረጉ የትራንስፖርት እንቅስቃሴዎች በባህር ላይም ቢሆን እዛ አካባቢ ያለውን ስትመለከት ህንድ ወይም ኒው ደልሂ ትልቁን የፖለቲካ እድል ያገኘችበትን አጋጣሚ ታያለ። ስለዚህ በመራብ እንኳን አረቢያን ባህር አለ። አረቢያን ባህር ስትል ደግሞ እነ ኦማንን እነ ኢራን ራስዋ ከዛም በኋላ ኢንዲያ ኦሽን ብለህ እነ በበአል መንደብ መናምን ይያልካር ለምትመጣው ወደ ቀይ ባህር ድረስ። ስለዚህ ይሄኛው ስትራቴጂ ቦታ ታገኛለች። ቤይ ኦፍ ቤንጋል የሚባሉት ደግሞ በዛኛው በኩል በደቡብ ኤዥያ ወይንም ደግሞ በደቡብ ምስራቅ ኤዥያ አካባቢ ያሉትን አካባቢዎችንም የመቆጣጠር። ስለዚህ በመስራቅም በመራብም በደቡብም ህንድ እንዲህ አይነት የስትራቴጂክ የሆነ ነገር አላት። አቀማመጧ በራሱ ኢራንን ያገናኛታል። እነ ኦማን እነ ዞረስት መጣቀ የባህር ድረስ የምትመጣበትን አጋጣሚ ስላለ በዛኛውም ከቻይናዎች ጋር ወይ በአልፈስ ከአውሮፓ የመሄድ ነገር ስላለ ስትራቴጂ ራሱ ስትመለከታት እንዲህ አይነት አጋጣሚ አላትና ይሄ ሁሉ ጉዞ ከዚህ አንጻር ነው። ካላት ስትራቴጂ ካላት ተራምደው ከማንም ጎን አንሆንም የፖለቲካ አንጻር አሁን ሞዲ ወደ ፑቲን ያዘነበሉ ነው ከሚለው ሐሳብ አንጻር ምዕራቡ ማስታረቅ አይችልም፣ ጦርነቱ እንዲቀጥል ይፈልጋል። ስለዚህ ዩክሬንና ሩሲያን ማን ያስታርቅ? ቻይናም አይደለም በጥርጣሬ ስለምትታይ አስታርቃሉ ብትልም ቻይናም ወደ ሞስኮ ትንሽ የማጋደል ነገር ስላለ አሁን የተሻለ ኃይል ሆና ልትመጣም ትችለው ህንድ ናት የሚለው ግንዛቤም ስላለ ትልቅ ጉዳይ የህንድ ፖለቲካ ውስጥ ሊፈጠር ይችላል፣ ወይም ደግሞ ዓለም ፖለቲካ ላይ ሊፈጥሩ የሚችሉት በተለይም በዩክሬንና በሩሲያ ጦርነት ናሬንድራ ሞዲ ናቸው ተብሎ ይታሰባል። ጉዞም ከዚህ አንጻር እንደሆነ ተቃይቷል። አሪፍ። አሁን ለምሳሌ የአጥሩ ላይ ሆኖ ግራ ቀኙን የመመልከት አይነት ፖሊሲ ትከተላለች አለ። ወደ ግራም ወደ ቀኝም ለመወሰን ወደ ዩክሬንም ወደ ሩሲያም ልትለው የምትችል ማለት ነው እና ለመወሰን ትቸገራለች የሚለውን ሀሳብ እያነሳ ነበር። እና እነዚህ ጉዳዮች ለምንድን ነው አይ ኤግዛክትሊ ህንድ እነዚህን ይህንን ለመከተል የምትገደደው መሰል አይነት የውጭ ግንኙነት ፖሊሲ ለመከተል የምትገደደው ለምንድን ነው የሚለው ጥያቄ አይ ቲንክ መሰረታዊ ይመስለኛል። ከዛ በፊት በጦርነቱ ላይ አሁን በሩሲያና በዩክሬን ጦርነት ላይ ህንድ የቆመችበት ስታንዴቱ ጋር ነው? ህንድ ምኑ ጋር ነው? አሁን እሳቸው ከአንድ ወር በፊት ሩሲያ ሄደው ነበረ፣ አሁን ደግሞ ከዩክሬን ገቡ። ሶ የናሬንድራ ሞዲ አንድ ጊዜ ሩሲያ ከዛ ደግሞ ወደ ዩክሬን መምጣት ምን ሊያሳየን ይችላል የሚለው ነገር እንዳለ ሆኖ በጦርነቱ ላይ ህንድ የምትባለው ሀገር የናሬንድራ ሞዲ አስተዳደር ምንድን ነው አቋሙ የሚለውን ነገርም ብንመለከተው ጥሩ ነው ብዬ አስባለሁኝ። እንግዲህ መረጃዎች የሚያሳዩት ነገር ምንድን ነው? ናሬንድራ ሞዲ በተለይ ቅድም አንተ ያልካቸውን የውጭ ግንኙነት ፖሊሲዎችን ሊያሳይ በሚችል መልኩ እንግዲህ ኒውትራል ሊባል የሚችል እነ ቻይናም የሚከተሉት አይነት የውጭ ግንኙነት ፖሊሲ ነው። ጣልቃ ለመግባትን በሚል አይነት መርህ ማለት ነው። ወደ ግራም ወደ ቀኝም ሳይሉ ዩክሬንንም አይደግፉም፣ ሩሲያንም አይደግፉም። ግን አንድ መጠርጠር ያለበት ይህንን የሚያደርጉበት ነገር ምንድን ነው? አሁን ሩሲያ ዩክሬንን ወራለች ወይም ኢንቬድ አድርጋለች እንላለን አይደለ? ይህንን ሩሲያ ዩክሬንን የመወረሯን ምክንያት በጣም በርከት የሚሉ ሀገራት እንግዲህ ባለፈው በተለይ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ላይ ድምፅ ሲሰጥ ህንድ ነበረች አይደለ? በዋናነት ድምፅ ተአቅቦ አድርጋ የነበረው ይህንን የሩሲያን እንቅስቃሴ ባለማውገዝ ረገድ፣ እንዲያውም ከነ ቭላዲሚር ፑቲን አድናቆት ጭምር ቀርቦላታል። ከዛም በኋላ ነው አክቹሊ ናሬንድራ ሞዲ ወደ ሩሲያ ሄደው የነበረው። እና አሁን ላይ ያለችው ህንድ የራሷ የሆነ የቤት ስራ ያለባት ሀገር ነች። አሁን በድንበር ጉዳይ ላይ የምትወዛገባቸው ለምሳሌ ከፓኪስታን ጋር፣ ከቻይና ጋር፣ ከነ ኔፓልስ ጋር ከመሳሰሉት ሀገራት ጋር በድንበር ጉዳይ ትወዛገባለች። ለምሳሌ ከምትወዛገብባቸው የድንበር ጉዳዮች ውስጥ ፓኪስታን ጋር የካሽሚርን ግዛት ብትመለከተው ካሽሚር በህንዶች የሚያስተዳድሩት የካሽሚር ግዛት አለ፣ ፓኪስታኖች የሚያስተዳድሩት የካሽሚር ግዛት አለ። መርሳት የሌለብን ግን ይህንን ሙሉ አካባቢ አሁን ፓኪስታኖች የሚያስተዳድሩትን የካሽሚር ግዛትንም ጨምሮ ሙሉ በሙሉ ያን አካባቢ ህንድ የማስተዳደር ወይም ደግሞ የመያዝ ፍላጎት አላት። በሌላ በኩል ከቻይና ጋር ደግሞ እዛው ፓኪስታን ውስጥ ከካሽሚር በተጨማሪ ሲያችን ግሌሰር እየተባለ የሚጠራ ሌላ የውዝግብ አካባቢ አለ፣ እኔ ላስተዳድረው እያሉ እንግዲህ የቦርደር ጉዳዮቻቸው ያልተወሰነበት። ከቻይና ጋር ደግሞ አክሳይ ቺን እየተባለ የሚጠራ እንዲሁ
ሰፋ ሚል አንድ ፕሌን አለ በጣም ሂማሊያ ተራራ አካባቢ ነው። ሂማሊያ ተራራ አካባቢ የሚገኝ በጣም ሰፊውን አካባቢ ቻይናዎች ናቸው የሚያስተዳድሩት። የተወሰነውን ስፍራ ላይ ህንዶች አሉ፣ ግን በዲፎልት ህንዶች ያ ስፍራ የኛ ነው የሚል አይነት ታሪካዊ ክሌም አላቸው። ታሪካዊ ክሌም የሚለውን ይሰመርበት። ከዛ ውጪ ያው የቻይዋን የቻይና ግዛት ብትሆንም ያው ታይዋን ራሱ የምትወዛገብበት በድንበር አይገናኙም፣ ግን በመሬት አቀማመጣዊ እንግዲህ ቅርርቦች ማለት ነው ያካባቢኛ ነው ያካባቢኛ ነው የተባባሉ ኢቭን ከታይዋን ጋር የሚወዛገቡበት አይነት ሁኔታ አለና እንግዲህ አጠቃላይ የውጭ ግንኙነት ፖሊሲዋ የህንድ የውጭ ግንኙነት ፖሊሲ ታሳቢ የሚያደርጋቸው መሰረታዊ ነጥቦች አንደኛው ምንድነው የድንበር ቴሪቶሪያል ኢንተግሪቲ የሚባለውና ሶቨሬኒቲ የሚባለውን ጉዳይ፣ ከዛ ያልተፈቱ የድንበር የቤት ስራዎች አሉባት፣ ከዛ አስቸጋሪ የሆነው ከፓኪስታንና ከቻይና ጋር ከመሳሰሉ ሀገራት ጋር ያላት አስቸጋሪ የሆነ ሪሌሽን በተለይ በድንበር ላይ ማለት ከቻይና ጋር በነገር ላይ ያለው ሪሌሽን ከዚህ በፊትም በተወሰነ መልኩ ስለ ብሪክስ እናወራ ልንሄድበት ሞክረን ነበረ። ቻይናና ህንድ እውነታ አብረው መቆም የሚችሉ ሀገራቶች ነው ወይ የሚለው ነገር በተመለከተ ወይ ሌላ ጊዜም ልንመለስበት እንችላለን። ስለዚህ ይህንን የዘረዘርኩልህን የድንበር ላይ ፕሮብለሞች ታሳቢ የምታደርግ ህንድ ነች አለችው። ሩሲያ ወደ ዩክሬን የምታደርገውን እንቅስቃሴ ወይም አንተ ኢንቬዥንም በለው ታሪካዊ ግዛት ማስመለስም በለው ምንም በለው ያንን ብትቃወም፣ በሌላ ቋንቋ ወደፊት እሷ አቅም ኖሯት እና ካሽሚርን የመሰሉ ግዛቶችን ለማስመለስ የምታደርገውን ጥረት እንደ መቃወም አድርጎ ነው የምትቆጠረው። ስለዚህ ስትራቴጂክ አምቢቫለንስ የሚሉት አንድ አይነት ሀሳብ አለ። የረዥም ጊዜ ጥቅምህን ታሳቢ አድርገህ አሁን ላይ ያለውን ነገር ውድቅ ማድረግ ወይም አለመቀበል ማለት ነው። እና ሞር ኦፍ የህንዶች አካሄድም ከዚህ ጋር አብሮ የሚቃኝ ነው። እና እነ ቻይናን እነ ፓኪስታን ጋር ወደፊት ያልሰራችው ያልጨረሰችው የድንበር አይነት ስራ አለባት። ለዚህ አይነት አካሄዷ ሩሲያ ልታስፈልጋት እንደምትችል ታስባለች። ይሄ እንግዲህ ወደፊት ይሆናል ተብሎ ለሚም እንግዲህ አሁን ቁጥራዊ መረጃዎቹም በኢኮኖሚው አምስተኛ ሆናለች፣ በህዝብ ቁጥር አንደኛ ሆናለች። እነ ቻይና መገዳደራቸው አይቀርም። ዴር ዊል ቢ ታይም ህንድና ቻይና የሚፎካከሩበት። በዛ አይነት ሁኔታ ላይ የግዷን እነ ሩሲያን ከጎን ማሰለፍ ከጎን መያዝ የሚመጣበት ጊዜ ይኖራል። አሁን ላይ ከተቃወመች ደግሞ የነ ሩሲያን ድርጊት ወይም እነ ሩሲያ እንግዲህ በሰሜን በምስራቃዊ ዩክሬን እያደረጉ ያለውን መስፋፋት የምትቃወም ከሆነ እንዳልኩ በሌላ ቋንቋ የራሷን ነገርም ታሳቢ ታደርጋለች። እና ይህንን ነው ስትራቴጂክ አምቢቫለንስ ያለው የሚገልጹት። የረዥም ጊዜ ጥቅምህን ታሳቢ አድርገ አሁን ላይ እንግዲህ ስህተት የሚመስለውን ነገር ማከናወን ማለት ነው። እና ህንዶች በዚህ አይነት አካሄዳቸው ነው የሚታወቁት። ለምሳሌ ሩሲያ ኔቶ እየተባለ የሚጠራው አካል ወደ ሩሲያ የመስፋፋት የሩሲያ ጉዳይ የሩሲያ ጉዳይ ነው እንጂ የኔ ጉዳይ አይደለም ትላለች ህንድ። ኔቶ ሰሜን ጦር ቃል ኪዳን ድርጅት ወደ ሩሲያ ተስፋፋ፣ ይሄ ጉዳይ ለምን የኔ ጉዳይ ይሆናል? የራሷ የሩሲያ ጉዳይ ነው፣ አይመለከተኝም። ስለዚህ ከሩሲያ ጋር ያለኝ ሪሌሽን ሆነ ከሰሜን ጦር ቃል ኪዳን ድርጅት ጋር ያለኝ ሪሌሽን ግን ይቀጥላል። በእነሱ መካከል ያለው በድንበር ላይ ጉዳይ፣ በመስፋፋት በመሳሰሉት ጉዳይ ላይ ያለው ነገር ግን የራሳቸው ጉዳይ ነው። ዘ ሴም ላይክ ሩሲያ ለምሳሌ ወደ እነ ዩክሬን መስፋፋቷ ወይም ደግሞ ወደ ሌሎች እነ ጆርጂያንም ጨምሮ ማንሳት እንችላለን አይደል? ግዛቷን ወደምታሰፋባቸው አካባቢዎች ላይ የምታከናውነው እንቅስቃሴ ወይም መስፋፋት የእነዚህ ሀገራት የምዕራቡ ዓለም ጉዳይ ነው፣ የእነ አሜሪካ ጉዳይ ነው እንጂ የኔ ጉዳይ አይደለም የሚል አይነት መርህን ትከተላለች። ስለዚህ እነዚህ ሁለቱ መሰረታዊ ነጥቦች ቅድም እያነሳችሁ ለነበሩ መሀል ላይ የመቆሟ ኒውትራል ሆና ለመታየት የመሞከሯ መሰረታዊ ምክንያቶች ናቸው። ጥያቄው ግን አሁን ደግሞ ከዚህ በኋላ የሚቀጥለው ጥያቄ ምንድን ነው? በእንደዚህ አይነት የፖለቲካ አካሄድ እስከ መቼ ድረስ መቀጠል ይቻላል? አሁን ላይ ወደ ዩክሬን የናሬንድራ ሞዲ አስተዳደር እንግዲህ ወይም ጠቅላይ ሚኒስትሩ እዛ መግባታቸው ምናልባት ህንድ የምትባለው ሀገር ከዚህ ቀደም ስታሳየን በነበረው ኒውትራል ነው ብለን ስንገልጸው በነበረው የውጭ ግንኙነት ፖሊሲዋ ላይ የማሻሻያ ወይም ደግሞ ለውጥ ልታደርግ እያሰበች ሆን ወይ የሚለውን ጥያቄ እንድናነሳ የሚያስገድድ አይነት ሁኔታ ይፈጥራል። ምክንያቱም ለነ ቻይና አሁን ላይ ባለው ነባራዊ ማለት ለነ ህንድ አሁን ላይ ባለው ነባራዊ ሁኔታ ስጋቷ ሩሲያ አይደለችም፣ ስጋቷ ዩክሬን አይደለችም፣ ስጋቷ ቻይና ነች። ስለዚህ በነገር ላይ አሜሪካ በኢንዶ ፓስፊክ ቀጠና በተለይ በደቡባዊ የቻይና ባህረ ሰላጤ ላይ የምታከናውናቸውን እንቅስቃሴዎች ቻይናን ኮምፕረስ የማድረጉን ቻይናን እንዳትፈናፈን የማድረጉን እንቅስቃሴ ባይ ዲፎልት ህንድ ትደግፋለች። እንዳልኩ ስጋቷ ሩሲያ አይደለችም፣ ስጋቷ አሜሪካ አይደለችም፣ ስጋቷ ዩክሬን አይደለችም፣ ቻይና ነች። ነገሮች ከቻይና ጋር የሚያያዙ
ከሆነ ብቻ ማለት ነው የቅድም ያልነው ኒውትራል የመሆኑን ጉዳይ ልትወጣ የምትችለው እንጂ በዚህኛው ጉዳይ ላይ አሁን የተጠቀሰ ነው ባለው በዩክሬንና በሩሲያ ግንኙነት ግን ኒውትራል ሆና የምትቀጥልበት ሁኔታዎች በደንብ አሉ። ነገር ግን አሁን በተለይ የሳቸው ጉብኝት የሞዲ ጉብኝትን ተከትሎ ከዚህ ቀደም ሩሲያ ሄደው ጉብኝት ካደረጉ በኋላ ምን አይነት ተጨባጭ ውጤቶች መጥተዋል? እነዚህ ነገሮችን ጥያቄ ስታነሳና በተለይም ደግሞ እንግዲህ የህንድ የውጭ ምንድነው የዲፌንስ መታስገባቸው የዲፌንስ የመከላከያ ቴክኖሎጂዎች 50 ከመቶ የሚሆኑት ከሩሲያ ነው የሚመጡትና አሁን ላይ ግን ሰማው ትንሽ በዚህ በጦርነቱ ምክንያት የሩሲያ መንግስት የፑቲን አስተዳደር በሚጠበቅበት ልክ ዴሊቨሪ ያደረጋ አይደለም እና እሱን ተያይዞ ህንዶች ምናልባት አሁን ወደ ዩክሬን የሚሄዳቸው ጉዳይ በሌላ ቋንቋ ሰማው ወደ ከመራቡ ጋር ግንኙነታቸውን ለማስተካከል በጣም ተቃውሞ ሲገጥማቸው ነበር እኮ ከነጩ ቤተ መንግስት ጀምሮ ናሬንድራ ሞዲ ሩሲያን ደግፋቸዋል በሚልና አሁን ያንን ሲገጥማቸው የነበረ ተቃውሞን ለማሻሻል ዩክሬንን እንደ ሲምቦል ወይም እንደ ምልክት አድርገው ሊጠቀሙባት አስበው ይሆን የሚል አይነት ጥያቄም ይነሳል። ምናልባት አንተ እንዳልከው ደግሞ በሌላ በኩል ከመራቡ በኩል አንድ ሐሳቦች ያያዩ ነበር እኛን ሳይማክሩ እንዴት ጠቅላይ ሚኒስትር ናሬንድራ ሞዲ ወደዛ ቀጠና ሄዱ አይነት ነገር። ምክንያቱም ከዚህ በፊት ቀደም እንዳነሳነው አንተና እኔ ፑቲን ጋር ነበሩ ካንዶር በፊትና ከዛ ተመልሰው ፑቲን የሰጧቸው ሐሳብ ይኖር ይሆን የሚል ጥያቄ ያው በተንታኞች እየታየ ነበርና አሁን ህንድ ቀደም እንዳልኩ አሁን በትክክልም ሩሲያና ዩክሬን ሊገ ማስታረቅ ወይንም ድልድይ ብሪጅ የመሆን እድል ያላት ሀገር ብትኖር ሷናት ካላት የስትራቴጂ ማንጻር ካላት ሁለቱንም ኃይሎች ከዚህም ከዛም አይነት ፖለቲካ ወይንም ምራቡንም አገፋም ሩሲያንም አትገፋም ሁለቱንም የሆነ ትንሽ ባላንሲንግ አክተር አይነት ሚና ለመጫወት የሚያስችላት የፖለቲካ መደላደል እንዳለ የሚያመላክቱ ነገሮች አሉ። ግን ጠቅላይ ሚኒስትር ናሬንድራ ሞዲ ቀደም እንዳልነው እነዚህ ሶስቱ ሀገራት ጋር በተለያዩ አጋጣሚዎች ከሄዱ በኋላ በተለይም ሩሲያና ፖላንድ አሁን ባለችበት ሁኔታ የኔቶ አባልናት ፕላስ ደግሞ ከሩሲያ ጋር ያለችበት ነገር እንደው ግልጽ ጦርነት ውስጥ ባትገባ እንኳን በቤላሩስ አማካኝነት ያለውን ስትመለከት ሩሲያ ጋር ያላት ግንኙነት የተቋረጠ ነው። በጣም አስፈሪ የምትለው አይነት ነገር ነው። በዚህ በፒተርስበርግ ካሊንግራድ የሚባለው ቦታ አለ አይደል? በሱ አካባቢ አይደል የሚገናኙት ሁለቱ ተቆርጣ ይሄደች ግዛት ብትሆን ብትመስልም ነገር ግን ፖላንድና ሩሲያ ድንበር በዛ አካባቢ ይጋራሉና ሁኔታዎች ከኔቶ ማንጻር የተቃኙ የሚመስሉ ነገሮች አሉ። ግን ጠቅላይ ሚኒስትር ናሬንድራ ሞዲ ወደ ዩክሬን ሲሄዱ አንተ እንዳልከው ብዙ ነገሮችን ግምት ውስጥ አስገብተው እንደሆነ ለመገመት አያዳግትም። አንደኛ እንግዲህ ከ1991 ከሶቪየት ህብረት መፍረስ በኋላ ለመጀመሪያ ጊዜ ነው አይደለ? ወይንም ደግሞ የህንድ ጠቅላይ ሚኒስትር ዩክሬን የምትባል ሀገር ከሶቪየት መፍረስ በኋላ ወይንም ዩክሬን የምትባልን ሀገር ለመጀመሪያ ጊዜ የህንድ ጠቅላይ ሚኒስትር ሲጎበኙ ናሬንድራ ሞዲ ናቸው። ስለዚህ ዋይ ዛሬ ለምንድን ነው እንዴ ሆነው የሚለውን አይነት ነገር ልታነሳት ይችላል። ፖላንድ እንኳን ስትመለከት ፖላንድም አሁን ዩክሬን እና ሩሲያ ካሉበት ጦርነት አንጻር ለይተው የማታዩ ነገር ስላለ ፖላንድንም ከ45 አመታት በኋላ ለመጀመሪያ ጊዜ የህንድ መሪ ሄደው ሲጎበኙ ነው። ስለዚህ አንዳች የሆነ ነገር አንተ እንዳልከው ወደ ተለያዩ አቅጣጫዎች የማየቱን ፖለቲካ ደግሞ ወደ ሆነ አቅጣጫ ያያዩ እንደሆነ ናሬንድራ ሞዲ ሊያመላክት ይችላል። ምክንያቱም አሁን ዩክሬን ውስጥ መግባት ምራቦያን መሆን ብቻ አይደለም ሩሲያንም ግምት ውስጥ ያስገባት ሐሳቢ ያደረገ ጉዞ ነው። ከዚህ በፊት እነ ቪክተር ኦርባን የሃንጋሪው ጠቅላይ ሚኒስትር ዩክሬንም ሄደው ነበር አይደለ? ዩክሬን ሄደዋል። እንደውም ፒስ ሚሽን 1 2 ምናምን ያሉ እስከ 5 ድረስ ዩክሬን ሄዱ። ከዛ ወደ ሞስኮ፣ ከዛ ወደ ቻይና ሲሄዱ ከምራቡ ዓለም ቁጣ ነበር። ምክንያቱም ምራቡ ዓለም አሁን ወይ እነሱ ማስታረቅ አለባቸው ወይ ደግሞ እነሱ በዩክሬን አማካኝነት ሩሲያ ላይ ያላቸውን የቤት ስራ በኔቶ አማካኝነት መፈጸም ይፈልጋሉ። ስለዚህ ሞዲ አሁን የሄዱበት አጋጣሚ አንድ አንተ ባልከው የሚያስማማኝ አሁን ያለው ዩክሬን በዚህ በኩርስክ በኩል የገባችበትን አይነት ነገር ግንዛቤ ውስጥ ያስገባ እንደ መደራደሪያ አቅም ይሄ የባርጌኒንግ ፓወር የሚባለውን እድል እንዳገኘች ይቆጠራልና ከሱ አንጻር ምን አይነት የቤት ስራ ሊሰሩ ይችላሉ የሚለውም ትመለከተዋለህ። ግን በትክክል አሁን በዚህ በጦርነቱ ዙሪያ መፍትሄ ያመጣሉ የምትላቸው በዚህ እነዚህ የዲፕሎማሲ አላርላ አንድ ዲፕሎማሲ ሲጨርስ
ወይ 5 6 10 20 ሊሆን ይችላል ቴካዌስ ብለው ሊስት የሚያደርጉልህ ነገር አለ አይደለ? ስለዚህ ሜጀር የምትለው በጦርነት በሩሲያና በዩክሬን ጦርነት ላይ ይሄን ይደረጋል የሚል ሜጀር የምትለው አይነት ነገር ከዘለንስኪ ጋር ተወያይቶ አልተመለከትኩም እስካሁን ሜቢ እንግዲህ ከአሁን በኋላ አፕዴቶች ሊኖሩ ካልቻሉ በስተቀር። ግን ዛሬ ጠቅላይ ሚኒስትር ናሪንድራ ሞዲ የህንድን ፖለቲካ በዚህ ልክ ወደዛ ወደ አውሮፓ ምድር በመግባት ምን ሊያደርጉት አስበው ነው የሚል አይነት ጥያቄ ሊነሳ ይችላል። እንዳልከው ከማንም እና ከምንም በላይ በኢኮኖሚ እንግዲህ አንደኛና ሁለተኛ አይደሉ በዛ ቻይናና ሩሲያ ቻይናና ህንድ አንደኛና ማናች ቻይና ሁለተኛ ነች አይደለ ህንድ ደግሞ አምስተኛ ነች በዛ ላይ ጎረቤት በዛ ላይ ደግሞ በሂማሊያና እንታባንሳቹ ቅድም አከባቢዎች ላይ የሚጣሉ በህዝብ ቁጥር እኔ ነኝ የምበልጠው እኔ ነኝ የምበልጠው እየተባባሉ የሚጣሉ ብሪክስ ውስጥ አንድ ላይ ለመቀመጥ ሺጂንፒንግና ናሪንድራ ሞዲ የተለያየ የፖለቲካ ግንዛቤ የሚያመጡ ሆነው ሳለ ለአሁን ባለ ሁኔታ ለህንድ መንግስት ጣላት ካል ከተባለ ከነ ፓኪስታንም ከምንም በላይ ቻይና ናት አንተ እንዳነሳው because አሁን ዓለም የምትታይበት መንገድ በዚህ ብቻ እኛ ባነሳነባቸው ብቻም ሳይሆን በተለያዩ መንገዶች ሲለካ ህንድና ቻይና ያሉበት ሁኔታ ስጋት ስላለው ነገር ግን ሩሲያ በዩክሬን ለምትፈጽመው ጥቃት ዩክሬን በክሩስክ በኩል ለምትፈጽመው ሩሲያ ላይ ጥቃት ለነዚህ ሁሉ ለማንም ከባድም ቀላልም አይደለም እንደውም ምንድናቸው በጣም ዲፕሎማት ሆነዋል ጠቅላይ ሚኒስትር ናሪንድራ ሞዲና እኛ ከመጀመሪያው ከፍሮም ዘ ዴይ 1 ችግር ወይንም ወደ አንድ አቅጣጫ አልሄድንም ማለት አይደለም የተወሰነ አድሎ ወይንም ደግሞ ሳይድ አልያዝንም ማለት አይደለም ነገር ግን እኛ ህንዶች ለሰላም በጣም ፊርምሊ ቆመናል ሁሉም ነገር እንትን ሊሆን ይችላል ነገር ግን ስለ ሰላም ግን አበክረን ሰርተናል የሚል አይነት ነገር አንስተዋል እንደውም እዚህ ላይ ያለው ነገር ከፑቲን ጋር ካወሩ በኋላ ወደ ዩክሬን ለምን ሄዱ በመሃልስ ፖላንድን ለምን አስገቡ ምናምን ብዙ አይነት ጥያቄዎች ቢነሱም ነገሮችን ስትመለከታቸው ዲፕሎማሲያዊ አኪዶች አሁን ህንድ ካለችበት የፖለቲካ በጣም ኢመርጂንግ ስለሆነች ወይም ደግሞ ተጽኖ ፈጣሪ ሁሉም ይፈልጋታል አሁን እንደውም የስበት ማዕከል የሆነች የመጣች ሀገር ሆናለችና ሁኔታዎችን ከዛ አንጻር ለመቃኘት የታሰበ ነው ዛሬ ለምን ሆነ የሚለው ከዛ አካባቢ ላይ በኤዥያ አውሮፓ ላይ ከሩሲያና ዩክሬን ጦርነት በላይ በጣም አንገብጋቢ ነገር የለም ወይንም ደግሞ የዩክሬንና የሩሲያን ጦርነት ማስቆም የሚችል ኃይል አሁን ይሄ የምንለው ብዙ ጊዜ የምናነሳለት አዲስ ዓለም ስርዓት ወይ ምራዊ ራሱን አግዝፎ ይቀጥላል ወይ ደግሞ ምስራቁ ሰርቫይቭ አድርጎ እኩል ለኩል ሊሄዱ ይችላል ወይ ደግሞ ሁለቱም አይነት ጠፍቶ የሆነ ፓወር ሊፈጠር ይችላል ወይም ደግሞ ሁሉንም በየፊናው ሊሮጥባት የሚችል ለሁሉም እኩል የሆነች ይሄኛው ሱፐር ፓወር ነው ይሄ ምናምን የማይባልበት ዓለም ትፈጠራለች የሚለውን አይነት የሆኑ ነገር ሴት ማድረግ የሚችል አይነት ነው የሩሲያና ዩክሬን ጦርነት መፍቴ ወይን በድርድር ሊሆን ይችላል በምንም በየትኛውም መንገድ ማስቆም የሚችል ኃይልም ቀደም እንዳልኩ ምራቡ ሊያስታርቅ አይችልም ምክንያቱም ሳይድ ይዟል የዩክሬን ጎን ሆኗል አሁንም አሜሪካ ድጋፍ ለማድረግ ቃል ገብታለች በድጋሚ ለዩክሬን ስለዚህ ሩሲያ ምራቡን አምና ልትደራደር እንደማችል ግልጽ ነው ቻይና ፕሬዚዳንት ቮሎድሚር ዘለንስኪ በግልጽ ጠይቀዋል ቻይና ታደራደርን የሚል ሀሳብ አለ ቻይና በሀሳብ ደረጃ በመታረምደው አቋሟ ገለልተኛ ናት obviously ስካሁን የተለያዩ ሀሳቦች እነሳሉ እንጂ በተጨባጭ ንሄኛውን የጦር መሳሪያ በዚህ መንገድ ለሩሲያ አቅርባለች የሚል ነገር እስከሌለባት ድረስ ለማደራደር እድሉ ሊኖራት ቢችልም እንኳን ግን ከሺጂንፒንግና ፑቲን ካላቸው ግንኙነት አንጻር ስትመለከተው ላይሆን ይችላል የሚለውን ነገር ተወስዳለ ግን ህንድ በምራቡ ጋር አብራት ሰራለች እና ኳድ ጋር ተሰራለች እንደውም እኮ በተለየ አይነ ነው አይደል የሚመለከቷት እና አሜሪካ እዛ አካባቢ ያለውን ፓወር ማስጠበቅ ትችላለች ብለው ያው ቻይና ስጋት ስላለች ማለት ነው ስለሚያስቡ ፕላስ ደግሞ ፑቲንም ማን ነው ሩሲያ ደግሞ ነገሮችን ከዛ ሲመለከቱት ከዩክሬን ጋር አስታራቂ ልትሆን የምትችል ለሁሉም የተመቸ አይነት ፖለቲካ አቋም ተራም እንደሚችለው ህንድ ናት የሚል ግንዛቤ ስላላቸው አካሄዳቸው በዛ ልክ ሊታሰብ ይችላል ነው ግን ብዙም ያስቀው ነገር እነ ጦርነት ውስጥ ሆኖ ሊቢያ ላይ ታስታውሳለህ አይደል ትሪፖሊ ዋና ከተማ ጫፍ ላይ ጦርነት ሆኖ መንግስት ወይም ደግሞ ህዝቡ ማለት መንግስት እንኳን ተሰዋለ ህዝቡ ንግድ የሆነ ሲሸጣይ ነበር አይደለ አሁንም ዩክሬን ውስጥ የምትመለከተው ነገር ያ ነው ፕሬዝዳንት ቮሎድሚር ዘለንስኪ ምንድነው ያደረጉት ዩክሬን ኬቭ ውስጥ ገብተው ሩሲያ በኤሲዩ 57 ምናምን ተዋጊ ጀቶች በድሮን ደብድባ እየወጣች አሁን
ስለ አግሪካልቸር እርሻ ስለ የመድሃኒት ሁኔታዎች ስለ ኢንዱስትሪ ምናምን አራት አምስት አይነት ስምምነቶችን አድርገው ይያዩ ነበርና ይሄ ላይፍ ይቀጥላል አይነት ነገር በጣም አንዳንዴ ደመነፍስም ሆነ በደመነፍስ ውስጥም ሆነ የምትወስናቸው ውሳኔ እስከሚመስል ድረስ ናሪንድራ ሞዲ ሲቪል የሆኑ አይነት አካሄዶችን የተስማሙበትን አጋጣሚ ተመለከታለ። ግን ጉዞዎች አሁን ቀላል አይደሉም። ፑቲን አዘርባጃን ሄደው ኢልሃም አሊቭ ጋር ተወያይተው ተመልሰዋል አይደለ? ከዛ የተለያዩ ግዛቶችን ጎብኝተዋል። ፕላስ ደግሞ የቺቺኒያው መሪ ጋር ሄደው የተለያዩ ስራዎችን ሰርተው ተመልሰዋልና ምንድነው ጉብኝት በጉብኝት የሆነው ያ አካባቢ የሚል ጥያቄም የሚያስነሳብህን አጋጣሚ ፈጥራል። መልካም። የሩሲያና የህንድ ግንኙነት አሁን በጠቅላይ ሚኒስትር ናሪንድራ ሞዲ ወደ ዩክሬን ባደረጉት ጉብኝት አማካኝነት ጥያቄ ይነሳበታል ይያልኩ ነበር ቀደም። እንደው ሀገሪቱ ትንሽ እንትኗን የውጭ ግንኙነት ፖሊሲዋን ለመለወጥ አስባ ይሆን የሚለውን ነገር ማለት እንደ ጉብኝቶች ውጤታቸውን መታቀው አሁን አይደለም obviously ከሳምንታት ወይም ደግሞ ከወራት በኋላ ነው። so what we are doing here is speculative ማድረግ ነው። ናሪንድራ ሞዲ ወደ ዩክሬን ገቡ። so እሱን ተከትሎ ሊሆኑ የሚችሉ የቢሆን ሐሳቦች ነው ያነሳን ያለ ነውና ምን ላቸው ነገሮች ከዛ አንጻር መቀኘት አለባቸው በያስባለሁኝ። so የአንደኛው አሁን ቀደም ይሄኛው እና ማለት የፈለኩት ለምንድነው ሊሆን ይችላል it might be this one ብለን እንደምታነሳው ከዚህ አንጻር ይሆንን ከሚለው አንጻር ነገሮችን ለማንሳት ስለፈለኩኝ ነውና እርግጥ ነው የዩክሬን ማለት የሩሲያና የህንድ ግንኙነት በጣም ጠንካራ የሆነ ግንኙነት ነው ያላቸው። ለምሳሌ በነዳጅ ረገድ በጣም ጠንካራ የሆነ ግንኙነት ነው ያላቸው። እንዲያውም ጦርነቱ ከጀመረ ወዲህ በጣም ሩሲያ ላይ በርካታ ማዕቀብ ሲጣል ለህንዶች አንድ ድል ሆኖላቸው የነበረ ነገር በአነስተኛ ዋጋ ከሩሲያ ነዳጅ ይገዛሉ እሱን ያብላሉና ወይም ፕሮሰስ ያደርጉና ደግሞ በከፍ ባለ ባለማዋጋ ዓለም ገበያ ላይ ያቀርባሉና እንዲያውም ተጠየቀ አንድ የውጭ ጉዳይ ሚኒስትሩ እንዴት ከሩሲያ ጋር ነዳጅ ግቢ ታከናውናላችሁ? ኦኬኛ ስንሆን ነው እንደሚገርማችሁ ለምን የምዕራብ አውሮፓ ሀገራትን የምስራቅ አውሮፓ ሀገራትን ሄዳችሁ ስለ ነዳጅ ግቢ ታጠይቋቸው? የሩሲያ ነዳጅ እየገዛ ያለው አሁን ማን ነው? እኛ ነን ወይስ እነሱ የሚለውን ጥያቄ በጣም ያነሱባቸው ነበርና ጠንካራ የሆነ የነዳጅ ግቢትን ነው ያከናውኑ የሚገኙ ሁለቱ አገራት በዚህ በጦርነቱ መካከል። የሚሊተሪ ቅድም እንዳልኩ የዲፌንስ ግንኙነታቸው በጣም በጣም ከፍ ያለ ነው። ከ2016 እስከ 2020 ድረስ በነበሩት አመታት ብቻ ማለት ነው ወደ 4-5 አመታት ውስጥ ብቻ የህንድ አጠቃላይ የዲፌንስ ኢምፖርት ወይም ደግሞ የመከላከያ የውስጥ ንግድ ወይም ከመታስገባው ከውጭ ሀገር ማለት ነው 50% የሚሆነው ከሩሲያ ነበር። ምንም ከዛ በኋላ እንኳን እንትን ለማድረግ ምንድነው መቀላቀል የሚል አይነት መርህን ይዘው ራሳቸውም ደግሞ ኤክስፖርት የማድረግ ግብም አላቸው አይደል? የጦር መሳሪያዎችን ኤክስፖርት ወይም ደግሞ ለዓለም አቀፍ ገበያ የማቅረብ እቅድም ጭምር አላቸውና በዛ እቅዳቸው መሰረትም ወደዛ ደረጃ ላይ ለመድረስ እንደ አጋር የሚጠቀሙት ሩሲያን ነው። ከዚህም ባሻገር ደግሞ አሁን በቅርቡ ሄደው በነበራቸው ጉብኝት ላይ አድርጓቸው የነበሩ ስምምነቶች ምን ያክሉ ማለት ምን አየን አሁን ከስምምነቱ በኋላ ምን አዲስ ነገሮችን አየን የሚለው ጥያቄ እንዳለ ሆኖ ነገር ግን ከኒክሌር የማብላያ ጣቢያዎች ጋር በተገናኘ ያው ሁለቱም ሀገራት ሩሲያም ህንድም የኒክሌር ማብላያ ጣቢያ እንዳላቸው ይታወቃል። ነገር ግን በተሻለ ፍጥነት የኒክሌር ጦር መሳሪያዎችን ማምረት የሚቻልበትንና በነገር ላይ የህንድ የኒክሌር ጦር መሳሪያዎች ፕሮግራም ራሱ በ2002 አካባቢ ላይ በጀመሩበት ሰዓት ላይ ጊዜውን አላስታውስም ይቅርታ ብቻ በጀመሩበት ሰዓት ላይ ዋነኛዎቹ ተዋናያን የሩሲያ ሳይንቲስቶች ነበሩና አሁንም ድረስ ጠንካራ የሆነ በዚህ በኒክሌር አጋርነቱ ላይ ሁለቱ ሀገራት አላቸው። እንግዲህ ይሄንን አይነት ግንኙነት ያላቸው ሀገራት ሆነው ወደ ናሪንድራ ሞዲ ወደ ዩክሬን መሄዳቸውን ተከትሎ ምን መሰለ አሁን ወደዚህ ነገር የሚወስደኝ ፎሪን ፖሊሲ የሚባለው ማጋዚን ታቀዋለና አትላንትና ማታ የተመለከትኩት ነበር። ምን አይነት ሐሳብ ነው ይዘው የመጣው የፖሊሲ ለውጥ ወይም ደግሞ የውጭ ግንኙነት ፖሊሲ ለውጥ
እየተከናወነ ለመሆኑ ማሳያ ነው። የናሬንድራ ሞዲ ወደ እንትን መሄድ ወደ ዩክሬን መግባት የፖሊሲ ለውጥ ያደረጉ ለመሆናቸው ማሳያ ነው የሚለውን ነገር አስቀምጦት ነበርና ግን ራሴን እየጠየቅኩ ነበር። ይሄንን አይነት ግንኙነት ያላቸው ሀገራት ዩክሬንና ማለት ሩሲያና ህንድ ማለት ነው እንዲህ በቀላሉ ሊፋቱ የሚችሉ ሀገራት ናቸው ወይ? የጦር መሳሪያ አቅርቦቱን ቅድም አንስቼላል ነበር። የጦር መሳሪያ አቅርቦቱ ላይ በሚፈለገው ልክ ወይም ደግሞ ግዜውን ጠብቆ እየደረሰላቸው እንዳልሆነ ይጣወቃል ለህንዶቹ። እነዚህ ነገሮች ግን በዘለቂታዊነት አቺቭ ማድረግ የሚፈልጉትን ነገር በተለይ ከነ ቻይና ጋር ያለባቸውን ውጥረት በተመለከተ አስጠብቆ ለመቀጠል ህንድን የመፈለጋ ማለት ሩሲያን የመፈለጋቸውን ኡነታ እንድንክል ያደርገናሉ የሚለውን ጥያቄ እንደው እንዳነሳ ያደረገኝ ነበርና እኔ እንደ ግል ጉዳዩን ከተመለከቱት ወይም የግል አስተያየት ምንድነው ብትለኝ ቻይናና ማለት በህንድና በሩሲያ መካከል ጠንካራ የሆነ አጋርነት ስላለ አሁን በናሬንድራ ሞዲ ወደ ዩክሬን የመሄድ ጉዳይ ምናልባት ሲምቦሊካል ነው ወይም ደግሞ ምልክታዊ ነው ብለን ከገለጽን እሳቸው በፖሊሲም በውጭ ግንኙነት ፖሊሲያቸው ላይም መሀል ላይ የመቆም ፖሊሲ አይደለም ይከተላሉ ብለን ያልነው ለዛም ደግሞ ምክንያቶቹን በግልጽ አንስተናቸው የለ አሁንም መሀል ላይ መቆማቸውን ለማሳየት ሩሲያ ውስጥ ሄደው እንደነበረ ኦኬ አሁን ደግሞ ዩክሬን ውስጥም ሄዱ የማለት እንጂ በነገር ላይ በዘለንስኪ ግብዣ ነው የሄዱት አይደለ? ወደ ህንድ ያደረጉት ጉብኝት በዘለንስኪ ግብዣ ነው። እሱም ደግሞ በቀጣይ ፒስ ሰሚት አላቸው አይደለ? የሚደረግ የሰላም ጉባኤ ባለፈው ስዊዘርላንድ ውስጥ ተካሂዶ የነበረው የሰላም ጉባኤ የዛን የሰላም ጉባኤ ሁለተኛ ክፍል ላይ ህንዶች በጣም ጥሩ ሚና እንዲጫወቱ ፍላጎት ስላለ ነው። ግን አንድ ወደ ክሩስኩስ ገብታለች ዩክሬን አይ ቲንክ አልወጡም አይደል እስካሁን ከክሩስክ ውስጥ ሩሲያዎች ምን እየሰሩ ነው አላልክም? እንዴት አላስወጧቸውም እስካሁን አላልክም? ያ ትጠይቃለህ። እስኪ የሚሆነውን ነገር አብረን እናያለን። ግን ጥያቄ ፈጥሮብኛል እስካሁን ወይ እንዲኖሩ ፈልገዋል? እዛ በአንድ ትንታኔ ያየው ነበረ በዚህ በኬቭ በኩል ያለውን በፖክሮቭስክ ምናምን የሚባሉት አካባቢዎች ላይ ያለውን ነገር ታውቃለህ። በዶኔስክ በሰፊው ሄደዋል እና በዚህኛው በጣም አድቫንስ እያደረጉ ነው በመስራቁ በኩል ላይ ያኛውን አሁን ከተመለከትከው ሩሲያ ዜጎቿን ከቤልጎሮድ ጭምር ያስወጣች ነውና ጦር ሜዳውን እዛ ውስጥ የማድረግ አይነት አካሄድ አለ። ፕላስ እዛ ከደረስክ የዩክሬን ጦር ከዛ ከኬቭም ተነስተው ከየትም ተነስተው ወደዛ የሚሄድበትና አይነት ነገር እዛው ላይ የማክሰም አይነት አካሄድ አለ። ከመቁረጥም ባሻገር በጣም ሰፊ ስትራቴጂ የተሰራበት አይነት ተነታኔ እየተመለከትኩ ነበርና አርቲ መመልከት ባይዞ የሚሰጥ ግንዛቤ አለ። አርቲ የሩሲያ ነው ይታወቃል። ምንም አይነት ዘገባ አይሰራም። ዩክሬን እንዲያረገች ገደለች ምናምን አይነት ነገር ነው እንጂ ከነ ፑቲን ያለውን መግለጫ እንኳን በትክክል አይሰሩትምና የመውጣታችሁ ነገር እንኳን ብዙም ከደምይ ነገር አሁን ከክሩስክ ላይ ዩክሬኖች ገብተው እስካሁን እዛ ቦታ ላይ እያሉ ናሬንድራ ሞዲ እዛ ወደ እንትን የሚሄዳቸው ወደ ዩክሬን የመግባታቸው ጉዳይ ከሰላም ድርድር አንጻር ይያልክ ያነሳው ለነበረው ሐሳብ ምናልባት ኢሚዲየት ኮዝ ሊሆን ይችላል ማለት ቅድም እንዳለው ባርጌኒንግ የሆነ ወይ መደራደሪያ ከሆነ እንግዲህ ክሩስክ ላይ ያለው ነገር መደራደሪያ ስቲል ይሆናል ለሚል አመለካከት የለኝም እኔ በነገር ላይ በጣም ብዙ ትንታኔዎች አሉ። በርግጥ ዩክሬን ልትደራደር ትችላለች በክሩስክ በኩል አይ እኔ ግን አይመስለኝም ለመደራደር የሚያበቃ አይነት ሁኔታ ላይ ያሉ አይመስለኝም። እና ግን እንደው አሉ ብለህ ካሰብን ለመደራደር የሚያበቃቸው አይነት ሁኔታ ላይ ያሉ ከተባለ ዩክሬኖች ሶ ምናልባት የናሬንድራ ሞዲ ወደ እንትን መሄድ ወደ ዩክሬን የመሄድ ጉዳይ በመካከል ብሪጅ ለመሆን ድልድይ ለመሆን አጋጣሚን ይፈጥሮ የሚለውን ነገር ማሰብ ጥሩ ነው። ይሄን ስናስብ ግን ደግሞ በተመሳሳይ ደግሞ አብሮ መታሰብ ያለበት የትኛው ነገር ነው በጣም አይታመኑም። በተለይ በመራቡ ዓለም ናሬንድራ ሞዲ አይታመኑም። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሩሲያ ያከናወነች ያለውን ተግባር በተመለከተ ቀርቦ የነበረ ሞሽን ወይም ሪዞሉሽንን ድምጸታ አቅቦ ካደረጉ በኋላ በተለይ እንዴት ህንድ እንደዚህ ታደርጋለች ተብሎ በጣም ተቃውሞ ገጥሟቸዋል። እንዲያውም ዘለንስኪ በዓለማችን ትልቁ ዲሞክራሲ ያለባት ሀገር በዓለማችን ትልቁ አምባገነን ያለበትን ትልቁን አምባገነን እንዴት ሰላም ይላሉ እንዴት ይደግፋሉ እያሉ ተቃውሞ ሲያሰሙ ነበርና አሁን ሰማው እሳቸው ኒውትራል ነን ቢሉም እንኳን ወይም ደግሞ መሀል ላይ ቆመን ማንንም አንደግፍም ማንንም አንቃወምም ቢሉም እንኳን በብዛት ግን በምዕራቡ ዓለም እንግዲህ ሀገራት ወይም መሪዎች ይሄ ጉዳያቸው የሚታየው ሩሲያን እንደደገፉ ነው። ለምሳሌ ቻይና ሩሲያን በይፋ ደግፋ ታቀም አይደለ በየትኛው እንትን ላይ
ግን ባለፈው የቻይናና የፑቲን ቻይና ሄዶ የነበረ ጊዜ ላይ በመግለጫቸው ላይ ከፖስት ማለት ወደ የኮልድዋር ሜንታሊቲ ሊቆም ይገባል የሚል መግለጫ ወጥቶ ነበርና ያቺ መግለጫቸውን ወሰዱና የኮልድዋር ሜንታሊቲ ብለው ካሰቡ ከፑቲን ሐሳብ ጋር የሚስማማ ነው ስለዚህ ፑቲንን ነው የሚደግፉት ብለው በጣም ከፍተኛ የሆነ ትችት ሲያቀርቡባቸው ነበር። ናሬንድራ ሞዲም እንደዚሁ አሁን እየደረሰባቸው ያለው ትችት ቀላል ስለሆነ የኒውትራል የመሆናቸው ጉዳይም ጥያቄ ምልክት ውስጥ በተለይ በምዕራብ ዓለም ሀገራት ጥያቄ ምልክት ውስጥ ስለሚገባ ከዛ ሲቀጥል ደግሞ እኛ ጋር ሳይማከሩ ለምን ሄዱ ይያሉ አይደለ? እኛ ጋር ሳይነጋገሩ አሁን የሰላም እቅድ ካለ ወይም ሌላ አማራጭ ካለ ከምዕራብ ዓለም ሀገራት መሪዎች ጋር ሳይነጋገሩ ለምን ሄዱ የሚል ጥያቄም ያነሱባቸው አይደለ? ይሄን ስትመለከት ሄደው ሊያከናውኑ የሚችለው የሩሲያንና የዩክሬን መንግስታትን የማቀራረብ ስራን በተመለከተ ስቲል በጥርጣሬ እንዲመለከቷቸው ሊያደርግ ይችላል። አሁን ቻይናን ምንም እንኳን እና ዩክሬን ኢቭን ታደራድረን ቢሉ እንኳን አሜሪካን ጨምሮ የምዕራብ ዓለም ሀገራት ምንድነው የሚሉት? እሷ ለሩሲያ መታደላ ነች የሩሲያን በጦር መሳሪያ መደገፍ ነች አይደል የሚሏት? አሁንም ህንድ ስቲል ከእንትን ጋር ከማን ነው ከዩክሬን ጋር ያላትን ማለት ከሩሲያ ጋር ያላትን ግብይት የነዳጅ ግብይት መሳሰሉት ነገሮች በተለይ ጦርነቱ ከተጀመረ በኋላ ያሉትን ምንም ከተመለከትካቸው በጣም ሰፋ ብለው የሚስተዋሉ ስለሆኑ ስቲል እንደ ህንድ የመሰሉ ሀገራት ምንም እንኳን እንደ ኒውትራል አክቲቭ ያደርጉም ወይም በዲፕሎማቲክ ቋንቋ ኒውትራል ተብሎ ቢገለጹም ነገር ግን እና አሜሪካን ጨምሮ የምዕራቡ ዓለም የሚመለከቷቸው አይን እንደ ኒውትራል አይደለም። ስለዚህ ሄደው የሚያከናውኑትን የሰላም ሂደት ወይም የሰላም ጥረት በጥያቄ ምልክት ውስጥ መመልከታቸው አይቀርም። ለምሳሌ ሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን ባለፈው ፒስ ሚሽን 1 2 3 ምናምን ብሎ እስከ 5 ድረስ ሄደ ከዛ ምን አመጣ? ምንም። ግን እኮ ዶናልድ ትራምፕን አግኝቷል፣ ዩክሬንን አግኝቷል፣ ፑቲንን አግኝቷል። ዋን ምንድን ነው ያጣው ሲባል ሰውየውን ለፑቲን ፍላጎት ያደረ ነው የሚል አይነት መረዳት ነው ያላቸው የምዕራብ ዓለም ሀገራት። ሶ አሁንም ናሬንድራ ሞዲም ቢሆን ይሄ በሰላም አደራዳሪነቱ ሚና ተጨባጭ ሆነ ወይም ደግሞ የማስታረቁ ሚና በተጨባጭ ውጤታማ ወደ ሆነ አካሄድ ውስጥ እንዲወስዱት ከተፈለገ በርግጥም ከምዕራብ ዓለም ሀገራት ጋር መነጋገርም ይግድ አለባቸው። ማን ፑቲንን ብቻ አናግረ ዩክሬን ልትሄድ አትችልም። ሰላም አይነት እቅድ ካለ ፑቲንን አናግረ ደሞና አሜሪካስ ምን ይላሉ ብለ መስማት አለብ አይደለ? ምንም እንኳን ጦርነቱ የሩሲያና የዩክሬን ቢሆንም ግን እናቃለን እኮ የሩሲያና የኔቶ ወይም የሩሲያና የአሜሪካ ጦርነት እንደሆነ። ስለዚህ ከአሜሪካ በኩል ያለው ሳይድን አለመያዛቸው በሰላም ድርድር ሂደት ላይ ተስፋ ሰጪ ነገር እንዳልጠብቅ ከሳቸው ጉዞ ሞር ግን በቃ ቀደም እንዳልኩ ምልክታዊ ሲምቦሊካል አድርጌ ብቻ እንደመለከቱ ያረጋኛል። አዎ እሱ ምንም ከዛ የዘለለ አይነት ነገር ሊኖር እንደማይችል ግልጽ ነው። ምክንያቱም ዩክሬን ሩሲያን የምትመለከትበት መነጽር ህንድ ላይ የምታንጸባርቅበት ምንም የፖለቲካም የወታደራዊም አጋጣሚም እስከሌለ ድረስ ነገሮች በጣም አሳሳቢ ሆነው ይቀጥላሉ። እንዳልከው ግን አሁን ህንድ፣ ሩሲያና ቱርክ የመሳሰሉ እነዚህ ሶስት ሀገራት ይሄ ጦርነት ከተቀሰቀሰ በኋላ የሩሲያን ኢኮኖሚ እንዲያንሰራራ ነፍስ እንዲዘራበት ያደረጉ አገራት ቢኖሩ እነዚህ ሶስት አገራት ናቸው። እና ኢራን፣ ሰሜን ኮሪያ ወይም ደግሞ ሌሎቹን ምስራቅ አውሮፓ ላይ ያሉ ሀገራትንም አብረው ከነ ፑቲን ጋር የሚሰሩ አሉ። ኢቨን ጸብ ውስጥም ሆነው የሩሲያ ነዳጅ የሚጠቀሙ የአውሮፓ ሀገራት አሉ። ዲፕሎማሲ እንደዛ አይደለ? ዞሮ ዞሮ በዛ አይነት አካሄድ ስትመለከተው ያን ያህል የህንዱ ጠቅላይ ሚኒስትር መሄዳቸው እንዳልከው ሲምቦሊክ አይነት ነገሩ ወይም ምልክታዊነቱ ሊጎላ ይችላል። ግን ብዙ ነገሮችን ትመለከታለህ። ህንድና ሩሲያ እኮ የ63.7 ቢሊዮን ዶላር አመታዊ የንግድ ልውውጥ የሚያደርጉ ሀገራት ናቸው። እስከ ባለፈው ሜይ ድረስ የነበረው እንኳን ስትመለከት እሱ ነው የሚያሳይ። ያ ማለት እንግዲህ ከዛም በፊት 2023 ካለው ከነበረው ተመሳሳይ ጊዜ ጋር ስታየው እንኳን 33% ብልጫ አለው። ስለዚህ ህንድ ተጠቃሚ ሆናለች በዚህ ጦርነት። ምክንያቱም በጦርነት ተጠቃሚ የሆነችው ምንድነው? ሩሲያ ወደ ሌሎች ሀገራት ወደ ምዕራቡ ዓለም የምታደርገውን የኢኮኖሚ ፍላጎት የወታደራዊ ፍላጎት ወደዚህኛ ወደ ኤዥያ ወደ ምስራቁ በኩል የማየት አጋጣሚው እንደተፈጠረላት ይመለከታልና ይሄን 65.7 ቢሊዮን ዶላር ማለት በጣም ትልቅ የንግድ ልውውጥ ነው። ልክ እንደነ ቻይና 240 ቢሊዮን ዶላር ሊደርስ ባይችልም እንኳን ማለት ነው። ስለዚህ አሁን እንኳን ከትናንት ወዲያ አንድ ዜና ያየው ነበር።
የሩሲያን ነዳጅ በመግዛት በማስገባት ወደ ሀገር ውስጥ በማስገባት ሐምሌ ላይ ከቻይና በልጣ ተገኝታለች ኦቨርፓስ አርጋታለች ህንድ ስለዚህ ይሄ ነው እንትን ጥያቄ ውስጥ የሚያስገባ ነገር አንደኛ ዓለም ላይ ቁጥር 1 ማዕቀብ የተጣለባት ሀገር ብትኖር ሩሲያ ናት አይደል አሁን ባለው ሁኔታ ስለዚህ ሩሲያ ማዕቀብ እንኳን ተጥሎባት በዚህኛው መንገድ በነ ህንድና እነ ቻይና ቱርክም አለችበት በመሳሰሉ ሀገራት ኢኮኖሚዋ እንዲታደግ እየተደረገ ባለበት ሁኔታ እንደውም ሊያርግ የሚችልበትን አጋጣሚ ከፈጠሩ ጥያቄው እንዳልከው በመራቡም ነው ስለዚህ መራቡም ጋር መነጋገር ያስፈልጋል ከዛ ባሻገር ግን የ 44 በመቶ የሚሆነውን እኮ የነዳጅ ምርቷን ወይንም ደግሞ ህንድ የምታስገባውን በዚሁ በሐምሌ ወር ላይ 44 በመቶ ከቨር ያደረገችው ሩሲያ ናት ስለዚህ እንዲህ አይነት ጋብቻ ያላቸው ሀገራት ወታደራዊ ስምምነትም አላቸው አይደል የጦር መሳሪያ አንድ ላይ ኢኩፕመንቱን ለማምረት ስምምነት ላይ ደርሰዋል የኢኮኖሚ ስምምነት አላቸው ይሄን ስትመለከት ሁኔታው ትንሽ አስቸጋሪ ነው ትንሽ የሳቸው ጉዞ ፒስ ለሰላም እንደሆነ የሚያሳዩ ነገሮችን በርግጥ ከፑቲንም ጋር ከዚህ በፊት ሐምሌ 8 እና 9 ላይ ሄደው ሲወያዩ አንድ ሪአክሽን ያዩባቸው ነበር እንደው የሰው ልጅ የሆነ ስለ ሰባዊነት እንደሰው ሊሰማ የሚችል ሰው ህፃናት ሲሞት ፔንኮ ንጋራዋለን ፔንፉል ነው ወይንም ደግሞ ልብ ያደማል አይነት መግለጫ ሐሳብን ሲሰጡና እንደውም በየተናነቃቸው እስኪመስሉ ድረስ ናሬንድራ ሞዲ ሐሳብ ሲያቀርቡ ነበርና ትንሽ እቺኛው ሂማኒቲ የምትለው ፓርት ላይ አተክሮ የሰሩበትን አጋጣሚ ልትመለከት ትችላለህ ግን ኬቭ ውስጥ እንደምታውቀው እንግዲህ የማህተመ ጋንዲ ሐውልት አለ አይደለ እዛ ላይ ያባ ጉንጉን ሲያስቀምጡ እንደምታውቀው እንግዲህ የባፑ ነው የሚሏቸው ወይንም ደግሞ ባፑ ማለት በአብዛኛው የ ህንዳውያን ቋንቋ ባፑ በአብዛኛው የህንድ ሰዎች ቋንቋ ባፑ ማለት አባት ስለሆነ በአባታችን ሐውልት ስር አበባ ስናስቀምጥ ሰላምን ከመፈለግ አንጻር ነው በቀጠናው ላይ ለማምጣት ነው የሚል አቋም አራምደዋል ጠቅላይ ሚኒስትር ናሬንድራ ሞዲ በአብዛኛው የሄዱበትን ነገር ስትመለከት ከዚህ ከጦርነቱ ባሻገር ሰላምን እንዴት ማምጣት እንችላለን ሰላምን ስለ ሰላም ወይንም ደግሞ ከባፑ ወይም ከአባታችን ከ ማህተመ ጋንዲ ሰላም የሳቸው ቃል አድሮብን በሳቸው እንደውን የሳቸው ሚሊዮኖችን መፈውስ የሚችል ቃል ነው የተናገሩትና እሳቸውን ሐሳብ የሳቸውን ግንዛቤ ውስጥ አስገብተን ለዚህ አካባቢ ሰላም ማምጣት አለብን የሚል አይነት ነገር አንስተዋል ግን አንተ ደጋግመህ እንዳልከው ሳይድ አልያዝንም የሚል አይነት ነገር ለማንጸባረቅ ያደረጉት ጉዞ እንደሆነ ይታወቃል መሬት ላይ ግን ይሄን ያህል እንደው ይሄን ጨዋታውን ይቀይራል የተባለው ልክ እንደ አታክስ እንደሚባሉት እንደ አሜሪካ የጦር መሳሪያዎች ዩክሬን ውስጥ ገብተው ምንም አይነት ለውጥ እስካሁን ኩርስክ የገቡበት መንገድ ውጪ ሌላ ነገር ሜጀር የሚባል አይነት ለውጥ እንዳላየነው ሁሉ የጠቅላይ ሚኒስትር ናሬንድራ ሞዲ ምልክታዊ ወይንም ደግሞ ዲፕሎማሲያዊ ሂደቶች እንዳሉ ከመማላከት ውጪ ያን ያህል እንትን ላትለውት ይችላል ሜቢ ይሄኛው ቃል በቃል ቲዩቲ ያረጉት ነው ናሬንድራ ሞዲ we are not neutral from day one we have taken a side but we stand firmly for peace ነው ስለዚህ መጀመሪያ ላይ የሆኑ እንትኖች ሊኖሩ ይችላሉ አይነት ነገር ወደዚህም ወደዛም ማለት ነገር ሊሆን ይችላል ግን ህንድ እንደ ሀገር በዋናነት ጠንክራ የምቆመውና ልሰራ የምችለው ለሰላም ነው እየሰራን ያለውም ከዚህ አንጻር የሚቃኝ ነው የሚል ፖለቲካዊ ሀሳቦችን አቅርበዋል ግን አብዛኞቹን ስትመለከታቸው ከዚህ ከጦርነቱ አንጻር ሜቢ በዚህ በኩርስክ በኩል ያለው የሩሲያ ጦር ምንድነው እየሰራ ያለው አይነት ነገሮች ጥያቄ እየተነሳ ባለበት ሁኔታ ይሄን ያህል በጣም አደገኛ የሚባለው ወይንም ደግሞ ሩሲያ አላት የሚባሉትን የጦር መሳሪያዎችን አለመጠቀምም ጦሯንም በዛ በጣም ይሄ በተጋነነ መንገድ ዲስፓች አላረገችም ሩሲያ ስትመለከታትና ከዛ አንጻር ነገሮች እንደዚህ ጋፕ ያሉ እየመሰሉ ውስጥ ለውስጥ ደግሞ የሚሆኑት ቀደም ባነሳናቸው ቀጠናዎች በመስራቃው ዩክሬን በዶኔስክ አካባቢ ሩሲያ ወደ ኬቭ ጫፍ የመሄድ እድሉም ስላላት ይሆነ ያለውም ይሄን ስለሆነ ህዝቡም እዛ አካባቢ ራሳቸው ዘለንስኪ ላይ የዩክሬናዊን ሆነው ወይ ቀደም ባነሳውል ፖክሮቭስክ በሚባለው አካባቢ ላይ ሰዎች ውጡ ሲባሉ አያኑ ጠበቀ እዚህ ነው ምን ሆነው አይነት ነገር አገንስት የማረግ ነገርም አለ ፖለቲካሊም ሚሊተሪሊም በዛ አካባቢ ያለው ነገር የቤስራ ፑቲን የጨረሱ ከሄዱ እዚህ ኩርስክ ውስጥ የገባውን ባለፈው እንዳልነው የመጨረሻው ጠንካራ የሚባል ጦር ስለሆነ ያኔ ማድከም ወይም ደግሞ ሌላ አይነት አላማ ሊኖራቸው ይችላል እሱም ግንዛቤ ውስጥ ይገባል የማደራደር እድል ግን ከየትኛውም ሀገር በላይ የተሻለ ህንድ እንዳላት ቢገመትም
ግን ህንድ ካላት አቋም አንደኛ ዚ ብሪክስ በከነ ፑቲን ጋር አብራ ይሰራለች። በብሪክስ ከብሪክስም ባሻገር በተለያየ ኢኮኖሚክ ፎረሞች ውስጥ አብሮ ይሰራል በኤዥያ ፓስፊክ አካባቢ። በሌላ በኩል ደግሞ የኔቶ አባል እስከምትመስል ድረስ ከና አሜሪካ ጋር ኳድ በሚባለው ጥምረት በኤዥያ ፓስፊክ አብራት ሰልፋ ቻይናን አገንስት ቻይና ሆና ቆማለች። አገንስት ቻይና ማለት በአሁኑ ሰዓት አገንስት ሩሲያ አይነት የፖለቲካ አካሄድ ስላለ ሁኔታዎች ሁሉ አስቸጋሪ ይሆናሉ። ግን በራሱ ቀደም እንደውም አንስተው ነበር ለምንድን ነው አሁን ጠቅላይ ሚኒስትር ናሪንድራ ሞዲ ሄዱት? ከዛ በፊት ከጠቅላይ ሚኒስትር ናሪንድራ ሞዲ ኮኪ ዩክሬንና ፖላንድ ከመግባታቸው በፊት የቻይናው ጠቅላይ ሚኒስትር ሊ ቺያንግ የሚባሉት ሞስኮ ገብተው ነበር በተለያዩ ጉዳዮች ላይ ከፑቲንና ከሚሃይል ሙሽስቲን ከሚባሉት ጠቅላይ ሚኒስትር ጋር ውይይት አድርገው ተመልሰዋልና በተመሳሳይ እሳቸውም ወደዛ ሲሄዱ ነገሮችን ያመላክታል። በነገራችን ላይ አንድ መሪ ብዙ ጊዜ እንላለን አይደል ወደ አንድ ሀገር እንደተመረጠ ከሄደ ፖለቲካው የዛን ሀገር ወይም የዛን ቀጠና አይነት ኮንሰፕት ይዛል እንደሚባለው አይነት ነውና ለመጀመሪያ ጊዜ ናሪንድራ ሞዲ ፑቲን ልክ እንደተመረጡ ወደነ ቻይና ቤላሩስ አካባቢ እንደሄዱት አይነት ሁሉ ጠቅላይ ሚኒስትር ናሪንድራ ሞዲ ሁለተኛውን ምርጫ ሴኩር ካደረጉ በኋላ ቀጥታ ሄዱት ከፑቲን ጋር ነበር የተወያዩትና ሜቢ እንደዚህ አይነት ጉዞዎች ይሄም አይነት የፖለቲካ እንደምታ ሊኖረው እንደሚችል ለመገመት ያህል ነው። ነዚህ የዛሬውን በዚህ እናጠናቀቅ። ቴንክ ዩ ቢኒ በጣም ኦራይት ውድ ተመልካቾቻችን ተከታተሉት የነበረው የኤንቢሲ ዓለም አቀፍ ነው። የሩሲያና የህንድን ግንኙነት በተመለከተ በተለይም በዩክሬን ጦርነት ምን ይመስላል የሚለውን ከምዕራቡም ከምስራቁም አንጻር የተለያዩ ጉዳዮችን አንስተናል። እንደወትረው ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ አድርገናል። ቸር ጊዜ ይሁንላችሁ።